ሰሞኑን ከተለያዩ የማህበረሰብ ክፍሎች ጋር ውይይት እያደረግን ነው። በውይይቶቹ በጣም ብዙ ትምህርቶች ተገኝተውበታል። ሊጠሩም ይገባቸው ጉዳዮችም እንደዚሁ በውይይት ውስጥ መጥራት ይችላል። ዛይ ደግሞ በርከት ካሉ ክልሎች የተወከላችሁ ሰዎች አላችሁ። ከሶማሌ ክልል፣ ከአፋር ክልል፣ ከጋምቤላ፣ ከቤንሻንጉል፣ ከሐረሪ የተወጣጡ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች ያካባቢያቸውን ጉዳይ በሚመለከት እንዲሁም በሀገር ደረጃ በሚታዩ ጉዳዮች ላይ ምክክር እንድናደርግ ነው መድረኩ የተጠራው። በዚሁ መድረክ ላይ ከየክልሉ የመጣችሁ ሰዎች ሊነሱ በሚገባቸው ዋና ዋና ጉዳዮች ላይ ለሌሎች እንዲደረስ አጠራጠር እየደረጋችሁ ጥያቄ፣ አስተያየት፣ ሐሳቦቻችሁን ታካፍሉናላችሁ። አስፈላጊ በሆኑ ጉዳዮች እና እኛ መልስ መስጠት በሚኖርብን ጉዳይ መጨረሻ ላይ መልስ እንሰጣለን። እንዳለም ደግሞ ወስደን ወደፊት ምን ሰራበት ከሆነም እናመሰግናለን፣ እንሰራበታለን ብለን እንለያያለን ማለት ነው። መድረካችን ይሄን ነው ይመስለው። በዚያ ከሄድ የምትስማሙ ከሆነ በየክልሉ የተወሰነ ድል ወስዳችሁ ጥያቄ፣ አስተያየት፣ ሐሳቦቻችሁን ብታካፍሉ በጣም እጅግ አድርጌ አመሰግናለሁ። ይሄም ያገራችን ወደ ብልጽግና እንደሚሄድ ድሮም እርግጠኞች ነን፣ አሁንም እርግጠኛ የሆንበት ስለሆነ በዚህ አጋጣሚ አመሰግኖታለሁ። ሌላው አርብቶ አደር አጋር ክልሎች ስንባል የነበሩ የልማት ጥያቄዎች ሳይመለሱ ቀርተው ነበር። እንደኛ ክልል 100 ዓመት በጦርነት የነበረ ክልል ነው። በዚህ በስድስት ዓመት የተሰሩ ፕሮጀክቶች ትልቅ መነሳሳት ወደ ብልጽግና ወደ ሀገር ትርክት አሁን ኢትዮጵያዊነት የሚለው ትርክት እየመጣበት ፕሮጀክቶች ናቸው። ይሄም እንደ ሀገር ሽማግሌ የእርሶና ፓርቲውን ልናመሰግን እወዳለሁ። ይሄን ካልኩኝ በኋላ ክቡር ጠቅላይ ሚኒስትር፣ የተለያዩ ፕሮጀክቶች በክልላችን ደረጃ እየተደረጉ ነው። የመንገዶች ፕሮጀክቶች አንደኞቹ ልናመሰግን የፈለግ ነው። አራት ወረዳ ከድሬዳዋና ከአዲስ አበባ የሚያገናኝ መንገድ ይሄ ፕሮጀክት እቅድ ላይ መሆኑና ወደ ተግባር የሚገባበት ጊዜ እየተጠባበቅን ስለሆነ የብዙ ጊዜ ጥያቄዎቻችን ስለነበሩ ከማይሶ፣ ኤረር፣ ብኪ እና አፍደም ወረዳ የሚያገናኙ መንገድ እንዲፋጠንልን በአክብሮት እንጠይቃለን። ሌላው በግብርና ሴክተር ላይ እርሶም ባለፈው ሳምንት ክልላችን መጥተው እንዳዩት ብዙ መልማት የሚችል ሰፊ መሬት አለ፣ የልማት መሬት አለ። እንደ ሕዝብ ከመንግስት ጎን ሆነን ይሄ ወደ ልማት የሚገባበት ምክንያት ወደ ልማት የምናስገባበት በእኛ በኩል ሕዝቡም ጥያቄውን እንድናቀርብ የፈለገው በሕዝቡ በኩል ተነሳሽነት እና ፍላጎት ስላለ በዚህ ጉለት የእርሶ መንግስት በፌዴራል ደረጃ ሰፊ በመካናይዝድ መልማት ስላለበት ይሄን በትኩረት እንዲታይ በዚሁ ግለት ወደምንገባበት ቢታይ። ሌላው የንግድ ህግ ስርዓቱ አስቸጋሪ፣ በተለይ አርብቶ አደሩን ማዕከል ያላደረገ ነው። የአኗኗር ስልት የጠረፍ ላይ ንግድ እስካሁን አልተጀመረም። ይህ ህብረተሰብ የአኗኗሩ ታይቶ ወዴት ወደ ህግ እናስገባ የሚሉ የህግ ህጎቻችንን ተፈትሾ ከአርብቶ አደር ኑሮ እና ከጠረፍ አካባቢ ያሉ ሰዎች ይሄ እንዲታይ ክቡር ጠቅላይ ሚኒስትር ይህንንም ጥያቄ እናቀርባለን። ሌላው በሀገር ውስጥ ያለው የጸጥታ የድንበር ግጭት የጎረቤት ክልሎች እሱም እስካሁን ያልተፈቱ አካባቢዎች ስላሉ ይሄም የሚፈታበት የተጀመረ ስራ አለ። በመጅሊስ እየተሰራ ያለ ስራ አለ። እሱን እንዴት እንደምናጠናክር ከመንግስት ጋር ሆነን ከወንድም ከአፋር ህዝብ ጋር እስከ መጨረሻው ሰላም የሚገኝበት መላ ቢፈለግ ያገኘነው ሰላም በዚህ ከለውጡ ወደ ሌላው ክልሎች እንዲሄድ
እኛ እድሜ ጠገብ ኤክስፒሪየንስ ያለን በሽምግ ግጋ ሰላም እጦት ምን እንደሆነ እንደ ሶማሌ ክልል ምረዳ ህዝብ የለምና ሌላው የኢትዮጵያ ህብረተሰብ ምን ገናኝበት እንደዚህ በመድረክ ተገናኝተን የበኩላችንን ሁኔታ የምንናገራና የምንጠይቃቸው ሁኔታ እሱም ቢፈጠር መልካም ነው። እኛ ያስጨንቀናል። ድሮ ጠረፍ ያሉ ሰዎች አስቸጋሪ ናቸው ኢትዮጵያን ሊበታትኑ ነው የሚል ትርክት ነበር። አሁን ደሞ የኛ ጭንቀት እንደዛ የሚሉን አካባቢዎች ይሄን ሀገር ሊበትኑ ይችላሉ በጣም ስጋት ውስጥ ስለሆነ የምንማማርበት ሁኔታ ቢፈጠር የባቢሌ ጉዳይ ባቢሌ ማለት ትልቅ አገር ነው። ከሐረር እስከ ፊቅ የሚባል አገር ነው። አንድ በጣም አስቀያሚ የሆነ ነገር ያለው እዛ አካባቢ ምንድነው? በቦርደር ግጭት አለ። ባቢሌ አላወቅንም እኛ ምክንያቱ ወደ 3 ክልል ተከፋፈለች። ባቢሌ የሚባል አገር ማለት ነው። ወደ 3 ክልል ተከፋፈለች። አንዱ ሶማሌ ሪጅን ነው፣ ኦሮሚያ ሪጅን፣ ወደ ሐረሪ ሪጅን እሱም አለ። ኤረር የተባለ ወንዝ ባቢሌ ነው። ሌላ ባቢሌ የታወቀች አገር በቱሪዝም አካባቢ ነው። የእናንተ ቪዥን በቱሪዝም በጣም ወሳኝ ነገሮች ስለሆኑ ባቢሌ ላይ ሌላ የኛ አገር ውስጥ የሌለ ነገሮች ዚሆን ብዙ ዚሆኖች አሉ። እዛ አካባቢ ግን እንደተፈለገ እንደ አግባቡ የተሰራ አይደለም። ሌላ ነገር የባቢሌ ድንጋይ የሚባል አለ ቦታው። ያ ግን ቦታው አንድ ነገር የተሰራ ነገር የለም። ወደ ሀገራችን ጉዳይ ሲመጣ ያየነው ትላንትና ታሪካዊ ጉዳዮች ብዙ በጣም አድናቂና በጣም እኛ አገር ከፍ የሚደረግ ነገር መሆኑ በጣም አይቻለው። ይሄ ነገር በአምስት አመት ብቻ የተሰራ መሆኑ በጣም ራሱ ሌላ ነገር ነው። በጣም አጃይብ ነው። ቢቀጠል ይሄ ነገር ሌላ 5 አመት ከቀጠለ አገራችን ወደ ሌላ ኢንሻአላህ ወደ አውሮፓ ስቴል እንደምትደርስ ያሰብኩት አገራችን ችግር ውስጥ ግጭት ውስጥ የሆነ ይሄ ነገር ያሰራ ፕራይም ሚኒስተር ሰላም ቢሆን ኖሮ ከዚህ በላይ ይሰራል ብለን አምነን ነበር። ታሪክ ጉዳይ ላይ ሲናዮ አገራችን ትልቅ ታሪክ የያዘ አገር ነው። ሺህ አመት በፊት ታሪክ ያላት አገር ነው። የነብያችን መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች እዚህ አገር መጥቶ ያረፉት አገር ነው። ግን ታሪክ ሲናየው ከምኒልክ ብቻ የጀምሮ ነው የሚቀመጠው። ለምንድን ነው ከዛ በፊት የነበረው ነገሮች ቢቀመጥ? የሂጅራ ሙዚየም ተብሎ ቢሰራ ጥሩ ነገር ይሆናል። ለኛ አገር ገቢም ያስመጣል። ምቹን ጉዶን አረበራይ ሚኒስተር ይገኛ ፉላሳ ድረተኝ ጠቅላይ ሚኒስትራችን ፊት ቁጭ ብለን የውስጣችንን ችግር ለመናገርም ሆነ የተሰራውን ስራ ለማመስገን እድል በማግኘታችን ኩራት ይሰማናል። በነበረን ጉብኝት ትላንት በታሪክ ብቻ የምንሰማውን መሬት ላይ ወርደው የሀገራችንን ታሪክ በትክክል የሚገልጹ የልማት ስራዎችን ማየት ችለናል። ለዚህ ደግሞ ምስጋናችን የላቀ ነው። ከዚህ በማስከተል ማንሳት የምፈልገው ካስተዳደር ወሰን ጋር በተያያዘ በሶማሌ በኦሮሚያና በአፋር መካከል አልፎ አልፎ ችግሮች ሲከሰቱ ይታያል። እነዚህ ችግሮች ቢፈቱ የበለጠ ሰላማችን የተጠበቀ ይሆናል። አፋርም ሶማሌም ኦሮሞም ወንድማማቾች ናቸው። ለኢትዮጵያ አንድነት በጋራ ተዋድቀዋልና ይሄንን ችግር የሚፈታ አሰራር ተበጅቶ ወንድማማችነታቸው ይበልጥ የሚጠናከርበት መንገድ ቢቀየስ መልካም ነው። ክልሊ ሁንደ ገመቹዳን ወጂንጅራተኒ ወልጃላና ወጅንጅራተን ሰኒ ወኒን ጃለዱ መናገር ቀላል ነገር ነው፣ መስራት ከባድ ነው። ያ ከባዱን ነገር ይሄ ሁሉ ችግሮች ያለብ ስራችን እንጂ ጆሮአችን ለወሬ ጊዜ የለውም ብላችሁ ይሄን ሁሉ የሰራችሁ
ምስጋናዬን አቀርባለሁ። ከዛም ላይ የገረመኝ ሙዚየሙ የኢትዮጵያ ህዝብ መንዱ ሙዚየሙ ነው የተባለው ነገር ትልቅ ሆነብኝ። እንደ ባዳ ሰው እንቆጠር ነበር። ግን ሁላችንም አንድ ሆነን ያ ሙዚየም የጋራችን መሆኑ በጣም ያስደስታል። አንድ ነገር ኢትዮጵያ ውስጥ የፈለግበት ቦታ ይሁን የኢትዮጵያ ህዝብ ልጆች ንብረት ነው። በዚህ አምናለሁ እኔ። ግን በቃል ዘሎ በተግባር የታየም ነገር ትልቅ ነገር ሆኖብኛል። ይሄን ካልኩኝ በኋላ በክልላችን ሁሉም ክልሎች እየሰሩ ነው። እነት ሐረሩም የድሮ ሐረር አይደለችም ሆ በጣም አምራ ደምቃለች። የቀረው ነገሮች ይኖራሉ። ግን ከአቅማችን በላይ የሆነው የዛሬ 7 አመት 10 አመት በፊት የተናገርነው ቃል ተግባራዊ አልሆነልን። አንድ ትልቁ ነገር ውሃ ነው። ይሰራል ግዛዊ ነው። ውሃ ሁሉ ቦታ አያደርስም። ስለዚህ በፌደራል ደረጃ ይሄን እንድታስቡልን እንፈልጋለን። ሌላ ጉዳይ ሮብላን ማራፊያ ነው። ያ ነገር ትልቅ ወጪና ትልቅ ጭንቀት ውስጥ ነው ያለነው። ከሐረር ወደ ድሬዳዋ እንሄዳለን። ድሬዳዋ ስንገባ ግዜው አልፈዋል ይሉናል። እንደገና 1000 ብር 5000 ብር ተቀጠን እንሄዳለን። ሰው ከታመመ በግዜው ይደርስ ሪፈር ከተጻፈለት። ስለዚህ እኛም ቱሪስቶቹን ወደኛ ስለሚመጡ ያም ታስቦ ለኛም ታስቦ እንድሰራልን እንፈልጋለን። ገለቶማ ቢስሚላህ ሰላተ ሰላም ኢየራ መሐመድ ወላሊ ወሰለም አጅማይን ገለቶማ ይረተና ሙምቸብያ ትሮታ ይረተና አልካቾ ዳብ ገለቶማ እንጃ በክብር ፊት ይንድል ስላገኘው ማመስገን እንፈልጋለሁ። ሰውን የማያመሰግን ፈጣሪን አያመሰግንምና በድጋሚ ላመሰግን እወዳለሁ። በኢትዮጵያ ውስጥ ለረጅም ዘመናት በሃይማኖታችን ማግኔት የነበረብንን ክብር ሳናገኝ ቆይተናል። ለውጡን ተከትሎ ግን የሙስሊሙ ማህበረሰብ የሙስሊሙ መብት ተከብሮ ጥያቄያችን እየተመለሰ ይገኛል። ሌላኛው በጉብኝታችን በጣም የሚገርሙ የልማት ስራዎችን አይተናል። እኛ ያየነውን ድንቅ ስራ ሌላው መጥቶ ቢያይ ለኔ ትልቅ ደስታ ነው። የተለያዩ ውስጣዊና ውጫዊ ጫናዎች ይያሉ ይህን የመሰለ ስራ ሰርተ በማሳየት ምስጋናዬ የላቀ ነው። ፈጣሪ ረጅም እድሜ ይስጥ ማለት ፈልጋለሁ። በአከባቢያችን አንድ አባባል አለ። በሰባ ዓመት ውስጥ አንድ ለህዝቡ የሚቆረቆር ልዩ መሪ ይወጣል ይባላል። ይህ አባባል በትክክል እርሱን የሚገልጽ ይመስለኛል። ፈጣሪ በጊዜው እርሱን ለኢትዮጵያ የሰጠ ይመስለኛል። ያየናቸው የልማት ስራዎች በቀላሉ የመጡ አይደለም። ውስጣዊና ውጫዊ ጫና ያሉ የተሰሩ ናቸው። ይሄ የመንግስታችንን ጥንካሬ ያሳያል። ሀገርን እየለወጠ ባለ መሪ ላይ ነፍጥ ማንሳት ያስፈልግበት ምክንያት ምን ይሆን ስል ራስን ጠይቃለሁ። ስለዚህ መንግስታችንን ማንንም እንዲነካ አንፈቅድም። በአሁኑ ሰዓት ሁለት አካላት ነፍጥ አንስተው ጫካ ገብተው ይገኛሉ። አንደኛው መዳረሻዬ 4 ኪሎ ነው ይላል። የ4 ኪሎ ጉዳይ ፈጣሪ ካልፈቀደ በቀር አይሆንም። ሁለተኛውስ ምን ፈልጎ ነው እላለሁ። ኦሮሚያ ራሱን በራሱ ማስተዳደር ችግር ሆነበት ወይስ ሌላ ምንድነው እላለሁ። እኛ አጥብቀን ያስከቻል ኢትዮጵያ በአሁኑ ሰዓት ጥሩ መሪ አግኝታለች። እኔም አንተን የመሰለ ጥሩ መሪ ስላገኘን ከጎንነን ማለት ፈልጋለሁ። እንደ ጥያቄ ማንሳት የምፈልገው በአከባቢያችን ከፍተኛ የውሃ ችግር አለብን። ይህ ችግራችን ቢፈታ መልካም ነው ብዬ አስባለሁ። ሌላው ከጫት ጋር በተያያዘ ጉዳይ ነው። አብዛኛው በአከባቢያችን የምናመርተው
ጫት በመሆኑ ከገበያ ጋር በተያያዘ ከፍተኛ የሆነ ችግር አለብን። በየቦታው ያለው ኬላ እጅግ አስቸጋሪ ነው። ለሌብነት በር ከፍቷል። መንግስት ከቀረጥ ማግኘት ያለበትን ገቢ እያገኘ አይደለምና ቢፈተሽና ማህበረሰቡና መንግስትን ተጠቃሚ ሊያደርግ የሚችል አሰራር ቢዘረጋ መልካም ነው ላለው። ሌላው ሳላነሳው የማላልፈው በእድሜ ዝቅ ብሎ የደሃም ቤት የሚገነባ መንግስት በማያቴ ደስተኛ ነኝ። ባል በመጣ ቁጥር ደሃን የሚመግብና የሚጠይቅ መሪ በማያቴ ፈጣሪን አመሰግናለሁ። እኛ እንደ ሙስሊም ጠቅላይ ሚኒስትር አብይ ከመጡ ነው በአደባባይ ወጥተን ማፍጠር ቻልነው። ከዛ ባሻገር ኢትዮጵያ የቁርአን ውድድርን አዘጋጅታለች። ይህ የሆነው መንግስት ሁኔታዎችን ስላመቻቸ ነው። አፍጥረ ጃኒ አደባባይ አበኛችሁን ሞትማ ከገሰተችሁ ኡብሪያብሲያ ለተሰጠኝ እድል አመሰግናለሁ። ክቡር ጠቅላይ ሚኒስትራችን እንደ ሐረሪ ህዝብ በጣም ነው የምንወደው። የሰራውትን ስራ ሁሉ ትላንት አይተናል። አድዋ 00ን ሳይ እኔ አንድ ወገን ነበርም ይመስለኝ በተሰራው ስራ ላይ ለካ አድዋ ይወክለኛል። እንደ ሐረሪ ከጫፍ እስከ ጫፍ የኢትዮጵያ ህዝቦች የወደቁለት ኡነትም የአንድ ሳይድ አይደለም። ለካ ይወክለኛል ይሄን ነገር ከጫፍ እስከ ጫፍ ያለነው ብሔር ብሔረሰቦችን ራሳችንን እንድናይ ስላረጉኝ ክብር ምስጋና አለኝ። አጣይ መጠይቀው ሐረር ላይ በጣም ነው የሐረር ህዝብ የሚወዳቸው። መቼ ነው እኛ ጋር መተው አርፈው ምናያቸው በማለት አሁን ስላየናቸው በጣም ደስ ብሎኛል። ፊለፊት ስላገኘዋቸው ሐረር አካባቢ ያው የውሃ ችግር ነው። ውሃን እንደ ነፍስ እየጠበቅነው ስለሆነ ውሃና አውሮፕላን ሊታሰብልን። አሁን ልናገር የሚፈልገው ከሰሜን የተጀመረው ጦርነት በአካባቢው የነበረው ህዝብ በመቶዎቹ የሚቆጠር ኪሎ ሜትር ያለ የነበሩ አከባቢ በዛው አከባቢ የነበሩ ሰዎች በጦርነቱ እጅግ በጣም የተጎዱ ሰዎች ናቸው። እነኚህ ሰዎች ቢያንስ በመቶ ኪሎ ሜትር ደረጃ የነበራቸው ንብረት ወድሟል። ከብት ተዘርፏል። ትምህርት ቤቶች ተቃጥለዋል። ልማት የሚባል ነገር ጠፍቷል። ጨርቁን ይዞ ነው የወጡት። ያንን ያ ህዝብ እስካሁን ድረስ ክልሉ በአቅሙ ሊሆን ይችላል የሚችለውን ነገር እያደረገ ነው። ቢሆኑም ይሄ ህዝብ አልተመለሰም። ስለዚህ እነኚህ ሰዎቹ በእውነት ወደ ነበሩበት ቦታ ለመመለስ የሚያስፈልጉ ሁኔታዎች ተጀምሮ ሊሆን ይችላል፣ ግን በቂ ያልሆኑ ነገሮች ናቸው። ችግሩ የበዛበት አካባቢ ስለሆነ አንዱ ይህንን ችግር ለመጠቆም ነው። ሁለተኛ በልማት ደረጃ አንድ ነገር ለመናገር እፈልጋለሁ። አዋሽና አዋሽ ዳርቻ በዚህ በግራቪቲ የምንጠቀምባቸው ቦታዎች የማሻሻል ሁኔታ በደንብ ተጀምሮ ነበር። በደንብ ግን አብዛኛው ስለጠፋ ታች በተለይ ዞን 3 እና ታች ያሉ 3 ወረዳዎች ዱብቴ፣ አይሰይተና አፈምቦ በዚህ አካባቢ አዋሹ ግራና ቀኝ የነበሩ አካባቢዎች ከታረሰው ያልታረሰው እንደሚበዛ በምን ምክንያት ነው? በውሃ ምክንያት ነው። አንደኛ አቅጣጫ ከለወጠ ወደዛ አቅጣጫ ለመመለስ የህዝቡ ኃይል የሚችለው ነገር አይደለም። ሁለተኛ አቅጣጫው እንዳይሆን ደግሞ በትክክል በዘመናዊ መንገድ የተሰሩ ሁኔታዎቹ አብዛኛው እታች ድረስ አልደረሰም። በዚሁ ምክንያት አዋሽ ለአፈር
ህይወት ነው ቢብል ህይወት ነው ቢል እውነቴ ነው እውነቴም ትክክል ነው ደግሞ በትክክል ምክንያቱም በአካባቢው ሰማዩን ብቻ ሳይሆን የሚያዩት በሚድሩ የሚመጣውሃ ከ18 በላይ ወንዞቹ አዋሽ ይገባሉ እና በዙ አካባቢ ላይ ትኩረት ይጠይቃል። ሶስተኛው ባሁኑ ጊዜ የድርቅ ሁኔታ በጣም ስጋት ውስጥ ነው ያስገባን እና አካባቢው ትኩረት የሚጠይቅ ነው ቀደም ብሎ። ሌላው ተቋም ማድረግ ለመሄድ የሚፈልገው አንድ ነጥብ አለ። ምንድነው? በዚህ በአካባቢው የኢትዮጵያ ህዝብ መንግስትና የመንግስት መዋቅር ያልነበረበት ዘመን ህግና የህግ መዋቅር ያልነበረበት ዘመን አብሮ የኖረ ህዝብ ነው። ይህ ህዝብ ዛሬ ግን ይገዳደላል። በምን ምክንያት ነው? አንዱና ዋናው ምክንያት የህዝብ ችግር ሳይሆን ችግሩ የፖለቲካ ቁማር ለመጫወት የሚፈልጉ ሰዎች ጉዳይ እነሱ ናቸው። ይሄንን ህዝብ እንጂ ይሄ ህዝብ አብሮ የኖረ ህዝብ ነው። አብሮ አሁንም ለመኖር የነበረው ባህሪ እስካሁን ድረስ አለ። በዚህ 3 አመት እንግዲህ ይሄንን የነበረው የጦርነት እና ችግር በውስጥም በውጭም የነበረው ተአቦቹን ስናይ እንደዚህ ያለ ጉዙፍ እና ብዙ ወጪ ብዙ እስከ ግድቡ ድረስ ያለውን ሁኔታዎችን ስናመዛዝን በጣም ክብር ተክላይ ሚኒስትራችን በጣም ማመስገን እወዳለሁ። ከዛ ቀጥዬ ወደ አፋር ሲመለስ በሰሜኑ ሀገሪቷ አፋር ህዝብ ላይ ከባድ የሆነ ጉዳት ደርሷል። ቁሳዊና ሰብአዊ ጉዳት ደርሷል። ለምሳሌ በትምርትም በጤናም በውሃ በሌሎች መሰረተ ልማት እንዳልነበረ ሆነዋል። በመልሶ መቋቋም ስራዎች የጠፋውና የወደመው መሰረተ ልማት ሀገሪቷ ኢኮኖሚ በሚፈቅደው መልክ እንድትጠገንልን እንጠይቃለን። ሁለተኛ ደረጃ አፋር ክልል ከጅቡቲ ወደብ ቅርብ ርቀት ላይ የሚገኝ በመሆኑ ከዚህ በፊት ተጀምሮ የተቋረጠው ፍራንኮ ቫሉታ የጥራፍ ንግድ አገልግሎት ብናገኝ አሁን ያለው የሚታየው ኑሮ ውድነት ይቀንሳል ብለን ስለምንገምት እና ስለምናምንበት ይህንን ቢፈቀድልን አካባቢውን በጣም ስለምጠቅም ይህንን እንጠይቃለን። ከለ ጉያ ጉቱ ዳወና ከሰውለ ዱጋ ከዱበኑ ዮታቴኑቲ አካ አመንቲረቲ ዳበነቲ ሀሶፍና ሶዳ ረቢቲን ሀሶፍና ትናንት ቀን ሙሉ የልማት ስራዎችን ስንጎበኝ ውለናል። እንደ አንድ ሃይማኖት አባት እውነት ለመናገር እቺ ሀገር እውነተኛና ጠንካራ መሪ እንዳላት በተሰራው ስራ ማየት ይችላል። እጅግ የሚገርሙ የልማት ስራዎች ለልጆቻችን ተሰርተዋል። የልፋችሁበትና የደከማችሁበትን ስራ እንኳን ፍሬውን ለማየት አበቃችሁ ማለት ወዳለሁ። ፈጣሪ የፍቅር ሀገር ለሆነችው ድሬ ከንቲባችንን ለሀገራችን ኢትዮጵያ ደግሞ ዶክተር አብይን ስለሰጠን እናመሰግናለን። ክፉ እንዳያገኛችሁም ሁሌም እንጸልያለን። ከዚህ በመቀጠል ለማለት የምፈልገው ጠቅላይ ሚኒስትራችን አዲስ አበባን ውብ እንዳደረጉ እኛም ከተማችን ድሬዳዋን ከከንቲባችን ጋር ሆነን እንዴት በጋራና ሱብ የሚል ጥያቄ ሊፈጠርብን እንደሚገባ አስባለሁ። ባለፈው አመት ወደ ሳውዲ አረቢያ የሐጅ ጉዞ አድርገን ነበር። በወቅቱ ለኢትዮጵያውያን የነበረው አቀባበልና መስተንግዶ የተለየ ነበር።
ይህ የሆነው መንግስታችን በሰራው ከፍተኛ የዲፕሎማሲ ስራ በመሆኑ ከልቤ ማመስገን ወዳለሁ። ከሚዲያ ጋር ተያይዞ ላነሳ የሚፈልገው ጉዳይ አለ። በሀገሪቱ መልካም ስራዎች ተሰርተው ሳለ የተሰራውን መልካም ስራ ጥላሸት ቀብተው ሐሰተኛ ፕሮፓጋንዳ የሚነዙ አንዳንድ አፍራሽ ሚዲያዎች አሉ። እነዚህ ላይ እርምጃ ለምን አይወሰድም? ሌላው ከሰላም ጋር ተያይዞ በአካባቢያችን ካስተዳደር ወሰን ጋር በተያያዘ አልፎ አልፎ ችግር ሲከሰት ይታያል። ይህንና ለመግባባት የሚፈታ ስራ ቢሰራ መልካም ነው። በተረፈ በተሰሩ ስራዎች ደስተኞች ነን። ምንጊዜም ከመንግስት ጎን ነን ማለት ፈልጋለሁ። እስንጪና ጅራ ዋን በርባጂ ሶንጆቹ መርባዳ ገለቶማ ዋን ህዱ አገሬ ጅራ ቢየኸኛ ኸይተቲዋን ደለገሜዋን አዳአዳ ተስፋ የሚሰጡ የልማት ስራዎችን ጎብኝተናል። በተሰራው ስራም ኮርተናል። እንደዚህ አይነት ስራ በከተማችን ድሬዳዋ እንድንሰራ መነቃቃት ፈጥሮልናል። በዚሁ ሞራል ከጎናችን እንድትሆኑ አደራላለሁ። ከተማችን ድሬዳዋ ላለፉት ረጅም አመታት የንግድ ማዕከል ሆና ቆይታለች። ብዙዎች ነግደው የተለወጡባት ከተማ ብትሆንም ያለፉት መንግስታት ለከተማዋ እድገት ትኩረት አልሰጡም። ትላንት አባቶቻችንና እናቶቻችን ሲጠቀሙበት የነበሩ ማሽነሪዎች ተነቅለው ወደ ሌላ ቦታ ተወስደውባት ነበር። ዛሬ ግን መንግስት ለከተማዋ እድገት የሚያግዙ የተለያዩ ስራዎችን ማከናወን በመጀመሩ ከተማዋ እየተነቃቃች ትገኛለች። እኛም መንግስት ከሚያከናውነው የልማት ስራ ጎን በመቆም ከተማችንን ለማሳደግ ዝግጁ ነን። ድሬዳዋ ተኛ ፊ ኢትዮጵያ ከኛው ጋ በዳቱ ጎኔ ሙልስኔ ከሃኔ ወጀቹ ዳፍቆፒዳ እስንጭና ጅራ መንግስታችን ጋምቤላ በተለየ መንገድ ዲልዲ ለ40 አመት ያህል እስከ 42 ደርሷል አገልግሏልና ዲልዲው ደግሞ ከተማ ከከተማ የሚያገናኘው ዲልዲ ነው። ብቻኛ ዲልዲ ነው። እንዳጋጣሚ ችግር ቢደርስበት ወይም ርጅና አጋጥሞት የሆነ ችግር ቢደርስበት በጣም ትድክ ስቃይ ነው የሚደርስብን። ለወደፊት የድድ ጉዳይ በተለየ መንገድ ቢታይልንና አካባቢው ላይ ሰዎችን የይድል ፈጥራን የሚፈጥርላቸው ትልክ እንደዚህ አይነት ግዙፍ የሆኑ ፕሮጀክቶች ቢሰራልን ደስ ይለናል። ከዚህ አልፎ ደግሞ ጋምቤላ በጣም ትልክ ምሬት አለ ለኢርሻ የሚሆን ወጣቶቹ እዛ ያሉ ማህበረሰብ በስራ ቢዝ ማድረግ ይቻላል። ለኔን ኢርሻ የኢርሻ ስራ ይድል ቢፈጠርላቸው አሁን ስካውን አብዛኛው አርሶ አደር በእጅ ነው ያረሰ ያለው የታገለ ያለውና በየአመቱ የተወሰነ ትራክተሮች ይመጣሉ። ሲመጡ ደግሞ የተወሰኑ ሰዎች ይደርሳቸውና ማለት ለየወረዳ ይከፋፍላል። ከዛ ይጀምራል ለአንድ ቀበሌ ሲጀመር ዝናብ ይዘንባል፣ ወቅቱን ያልፋል። ከዛ በኋላ ደግሞ ምሬት ሳይታረስ ያድራል። አምና ብዙ ምሬት ነው ሳይታረስ ያደረው። ሁሉም ተነሳስተዋል። ትራክተሮች መጥተዋል ተብሎ እና ትራክተሮች ቁጥራቸው ቢጨምርልንና በተለይ ሞዴል የሆኑ ሰዎች አሉ እነዛ እየተከተልን ብንሄድ ስራ ብንሰራ የተሻለ ውጤት እናመጣለን ብለን ተስፋ እናረጋለን። ሌላ ከዚህ ጋር ታይዞ ያው የሰላም ጉዳይ አጠቃላይ የሀገሪቱን ጉዳይ ነው። ሆኖም ግን እንደ ጋምቤላ ክልል የሚታየው ሁሉ ጊዜ ግጭቶች ይከሰታሉ። እነዚህ ግጭቶች ደግሞ የተለያዩ ፍላጎቶች ሊኖሩ ይችላሉ። የትም ሀገር በዓለም ላይ ማለት ነው፣ ኢትዮጵያ ብቻ አይደለም፣ አሜሪካም አውሮፓም የትም ሀገር የተለያዩ ብሔር ብሔረሰቦች የሚኖሩበት አገሮች አሉ። የታሪካዊ የሆኑ አለመግባባቶች ሊኖሩ ይችላሉ። ሆኖም ግን ሰዎች አብሮ እየኖሩ ይገኛሉ። ለምን? ሕግ የበላይነት ስላለ። ስለዚህ በየቦታ ፍላጎቶች አሉ። የስልጣን ፍላጎት፣ የሀብት ባጭር የማግኘት ፍላጎት፣ የዘመድ ፍላጎት፣ የተለያዩ ጥቅማ ጥቅሞች ፍላጎቶቹ አሉ። እነዚህ ፍላጎቶች ገዝፎ የሌላውም እንትን እንዳያደርግ በህግ መንግስትና ስርዓት ነው የሚገታው። ምክንያቱም ካልተገታ ማንም ሌላ ላይ ጫና መፍጠር ይፈልጋል። ስለዚህ ህግ የበላይነት ሁሉም በእኩል መኖር እንዲችል ስለሚያደርግ የሺዎቹ ሰላም በአንድ ሁለት ሰው መደፍረስ የለበትም።
እነዛ ሰዎች ሰፈራቸውም ቀበሌያቸውም መንደራቸውም እየት ጋር እንደሆኑ መንግስት በደንብ ያውቃል ለይቶም ያውቃል ክለቱ መንግስት የሚያስተዳድረው ህዝቡ ስለሆነ ህዝቡ ደግሞ ለመንግስት ክፍት ስለሚሆን ጠቆማ ሁሉ ይሰጣሉ እግ የበላይነት ቢረጋግጥልን እነዚህ ከቦታ ወደ ቦታ ምታዩ ግጭቶች ይቀንሳል ሌላ በዚህ ሀገር ላይ ሁለት ጣላቶች አሉ በጣም እጅግ በጣም አንደኛ ጣላት ድህነት ነው ሰው ድሃ ከሆነ ለሁሉም የተጋለጠ ነው የሚሆነው ለሰይጣንም የተጋለጠ ነው ለሁሉም ነገር የተጋለጠ ነው ድሃ ከሆነ እና ሰው ጤነስ ካለው ድረስ መስራት እንደሚችል ይሄንን አግባብ ባለው መልኩ ሰዎች ወደ መስመር የሚገቡበት ሁኔታ ቢፈጠር ሌላ ጣላት ደግሞ ኋላ ቀርነትን ነው ኋላ ቀርነት ሰው አን ፕሪንሲፕል ላይፍ ኢሶ እንዲኖር ያደርጋል ሰው በመሮ ነው መኖር የሚችለው ሰው ምሮ አልባ መኖር አን ፕሪንሲፕል የሆነ ላይፍ የሚከተል ከሆነ አን ኢቲካል የሆኑ ክሪሚናል ይፈጽማል እና እነዚህ ነገሮች በጣም ጣላቶች ስለሆኑ መስራት እጅግ በጣም ይጠበቅብናል አኮብም ያገናኝ መንገድ የለም እስካሁን አኮብ ዋና ጠረፍ ላይ ነው ያለችው ከሱዳን ድንበር እና ከሎጎ ሳይት ነው የሚገናኘው ሌላ እንትን የለው ሌላ ቦርደር የለው ስለዚህ እዛ መሄድ ከባድ ነው እንደው እዛ ያለው ልጆች መኪና ድምፅ አያውቅም መኪና አይቶ አያውቅም አስራ ዘጠኝ ክፍል ቢፈተኑ ደግሞ በእግራቸው ነው የሚመጡ አሁን ወደ አምሌ አካባቢ በእግራቸው የሚመጡ መንገድ የለም የተጀመረ መንገድ አለ ይሄ ከምን ነው የቆመ የሚል ጥያቄ ነው እኔ ውስጥ ያለው ነገር ምንድን ነው ቅድም እንደተባለ ውሃ የለም እኛ ሁለት ዓመት ሆነ ሶስተኛ ዓመት ባሮ ውሃ ነው ዝም ብሎ ምን ይቀዳል እኔ ራሴ በየ አንድ ቀን 300 ብር ነው ወደ እኔ ቤት የሚገባ ማንም ይክድ የለም ተነጋግረናል ሁላችንም እየተሰበሰብን ውሃ ለምንድን ነው በአንድ ቀበሌ ብቻ ነው 03 አንዳንድ ሰው እዛ ያገኛሉ 04 05 01 02 የት አለ ውሃ አቅርቦ የጤናቱ አሁን እንዳለ ነው የትምህርት አነጋጋሪ ነው በአንድ ሰው የሚፈታ ነገር አይደለም አሁን ያለችው የአገሪቱ ፖሊሲ ጥሩ ዳይሬክሽን ተይዟል እንደው ባለፈ ጊዜ ተማሪዎች ሲፈተኑ እኔ አስተባባሪ ሆኛለሁ ጋምቤላ ዩኒቨርሲቲ ታስተባብር ነበር እንደ ሃይማኖት አባት የሚማሩት ፈተና ራሱን ማያነቡም አሉ ቡክሌቱ ራሱ ማይችሉም አሉ እንዴት ተምሮ ነው ወደዛ ይደረሱ this is my question ነው ትንሽ አንዳንድ ሪፎርሞች ይታዩ ነው ትላንትና እንግዲህ የታዘምናቸው ነገሮች ከአድዋ ጀምረን ከ20 በላይ ተቋማት ፓርኮች ለማጎብኘት ችለናል በተለይ አድዋ ለኔ የሚያስተላልፈው መልእክት ከባድ መልእክት ነው ወንም ሰጥቶኛል ከእንግዲህ በኋላ ያልተማሩ የአድዋ አርበኞች የአድዋ ወታደሮች ለተማሩ ኃይል ለተማሩ የኢትዮጵያ ልጆች ምንድነው መስራት ያለበት ሀገሩስ እንዴት ነው መጣበቅ ያለበት አንድነቱስ እንዴት ነው መጣበቅ ያለበት የሚለው ነገር ትላንትና በደንብ ተገነዝቤያለሁ ህብረብሔራዊነታችንና አንድነታችንን ያጠናከር ሁኔታን ነው ያየሁት እሱም ብቻም አይደለም በለውጥ ማግስት ይሄ ማንግስ ምንድነው ሲሰራ የነበረ ትላንትና የት ነበርን ዛሬ ሲየት የት ደርሰናል የሚለው ነገር ትልቅ ነገር የታዘብኩበት ሁኔታ ነበር ነገር ግን ይሄ ለወደፊትም ትላንትና የታዘብኩት ነገር እዛ ብቻ እዚህ አዲስ አበባ ብቻ ማቀራት ሳይሆን ወደ ክልልም ማስረጽ መቻል አለበት ያንዳንዱ የክልሉ አመራሮች የክልሉ ማህበረሰብ
ይሄ ተቀብሎ ስራ ላይ ማዋል መቻል አለበት የሚል አስተያየት ለመስጠት ነው። ከዛ ባለፈ እንግዲህ እንደ ክልላችን ያለ ችግር ብናገር በኒሻንጉል የብሔር ብሔረሰብ ሀገር ናት። ማንኛውም የኢትዮጵያ ብሔር ብሔረሰብ የሚኖርበት ሀብት የሚያፈራበት ህይወቱ የሚለወጥበት ሀገር ነው ቢባል ማገነን አይሆንም። ነገር ግን በተለያየ መንግስት የተጠየቁ ነገሮች በጻታ ምክንያትም ይሁን በተለያየ ምክንያትም ቢኖር ያልተሳካልን ነገሮች አሉ። ይሄ የቤኒሻንጉል ጉሙዝ ህዝብ ጥያቄ መንገድ ጥያቄ ነው ነበር። መንገድ ጥያቄ ይሄ መንገድ ከአዲስ አበባ እስከ አሶሳ ሲያስክድ የነበረው መንገድ በአሁኑ ሰዓት አሶሳ ወደ አዲስ አበባ በመኪና ይመጣም፣ ሌሎች ዞኖችም በዛ ልክ ወደ አዲስ አበባ በመኪና መሄድ በጣም ከባድ ነው። በፕላን ካልሆነ በስተቀር ወደዚህ አዲስ አበባ መጥቶ አይደለም አዲስ አበባ ሌላ ቦታ መንቀሳቀስ አይችልም። ሁሉ ሰው እኩል አይደለም፣ ሀብታም አይደለም። በአውሮፕላን በሽተኞች ማድረስ እንደ ድሮ የተለያየ ሆስፒታል አዲስ አበባ ሆስፒታሎች ማድረስ የተቸገርንበት ሁኔታ ነው ያለ በአሁኑ ሰዓት። ስለዚህ በተለይ ክልልና ዞን እኔ የመጣው ከከማሽ ዞን ነው የመጣው። ብዙ ማይድኖት ያለበት ለቤኒሻንጉል ብቻ የሚሆን ሳይሆን ለኢትዮጵያ ለሀገራት የሚበቃ ማይድን ነው እዛ አካባቢ ያለ። ነገር ግን በመንገድ እጦት ጥቅም ለማግኘት ያልተቻለበት ሁኔታ ስለሆነ ስለዚህ ፌደራል መንግስት ዛሬ የምንጠይቀው ነገር ብንሆን ቀደም ሲል በጸጥታ ምክንያት ያልተሰራ ፕሮጀክት ቢሆንም አሁን ባገኘነው ሰላም እንደ ክልላችን ቀደም ሲል የነበረው ጸጥታ ችግር በአሁኑ ሰዓት ሙሉ በሙሉ 100% እናረጋግጣለን ብንል ማገነን አይሆንም። ይሄ ደግሞ ጸጥታ ወደ ቦታ ማስመለሱ ካለን ክልሉ አመራር፣ ዞን አመራር፣ ሀገር ሽማግሌዎች መስዋዕት በማከፈል መስዋዕት መከፈል አለብኝ፣ ሰላም መውረድ አለብኝ በሚል አኳን መስዋዕት ከፍሎ ሰላማችን አገኝተናል። 100% እናረጋግጣለን። ስለዚህ ይሄ መንገድ ለኛ ቢሰራልን ጥሩ ነው የሚል ሌላየው ቤኒሻንጉል እንግዲህ የኢትዮጵያ አሻራ ያረፈበት ህዳሴ ግድብ በቤኒሻንጉል ጉሙዝ ነው። ተመለከቱ፣ ሳምስቴሽን እስካሁን ድረስ ከጥንት ጀምሮ አሁን ያልኳቸው ዞን ማብራት የሌለ ዞን ነው። ማብራት ያልገባበት ዞን ነው። የተወሰነ አመት ከኦሮሚያ ክልል ከምዕራብ ወለጋ ቀጥተን ስንጠቀም ነበር። የጸጥታ ከተደፈረሰ በኋላ 8ኛ አመታችን ጨለማ ውስጥ ነን ያለ። ማብራት ባለበት ቦታ ኢንዱስትሪ አለ። ማብራት ባለበት ቦታ ወጣቶች ተደራጅቶ ስራ መስራት ይችላሉ። ስራ አጥ ወጣቶች፣ ስራ አጥ ሰዎች ብዙ ነገር መፍጠር ስለሚችል በማብራት እጦት የተቸገርን ስለሆነ ስለዚህ ይሄ ማብራት ሰብትሸኑ እዛ አካባቢ ቢሰራልን ጥሩ ነው የሚል ሀሳብ ነው ያለኝ። ከዛ አልፎ ደግሞ በጸጥታ ምክንያት የተወደሙ የመንግስት ተቋማት ከክልል አቅም በላይ የሚሆኑ ተቋማት ፌደራል ማገናባት የሚችሉ አሉ። ምናልባት በጥናት ወደ ክቡር ጠቅላይ ሚኒስትሩ ሊደርስ ስለሚችል በዚህ አይነት መልኩ ይጋዛቸው በማይላይብን መንገድ
بسرالن يمل أسيئت المستاتنو Thank you نزغانا ما كرمي فلغو يبنشانغولين حزب بموكل نمتاوكو يبنشانغول قومز حزب لأي سبا تامتات يكربو مالتنو لأي سبا تامتات ياهل بتجني الناس بموجزيت الناس الجزائرين برا كم تجسّتوا عنا بروكر لوش ما كلاندون لذي ما سايا توصلنا كروش ما نسات ياهل مريتين إنكوان ماستر أدرات شلون بلو مريتنا تكونا مريتين لينفستر وش ماستر أدرات شلون لكن مو يلا شلون بلون ككل لو مريتنا تكو بفدرال درجة هم ياستر أدرات بتوني تانا لم يفلقوا تسو إمي ستوبتنا يزبن هبت تزرخين ببربتي تتوس ما سايان كللو براسو كللو ستم ألفو بغليلوم هاقرأي بونا قداش ما يساتة ببت أما كاري تبلو تلكو كللو نفلق إمي أشورو ببت عدرقات تدرق تزاسي مساتو بيت هدات نبرنا نزي بتوسنة ملكو ما سايوش ناجا بنيشان قلنا متاوكو عالمية كوابينو بزو ما عدنات عال ورق عال ابن برد عال كسل دنگ عال النزي ننقوان زي اللو ما برسب كم قلوبتون لابون عفسو كم قفر قرقوار وسو هرات هربا امسامتر وسط قبتو كم قفر يزلل تتكامي على هون بتسيدت نبر بها سبعة تامت وسط سلزي للنام سجنو من شلبتو عنا عندن يوم مكنات كاقار النس الناك موغزيت النت اللاك اون نان دي تبيا زيغا نان دي تبياي براسا چن كل راسا چن براسا چن دن ناس تدادر يالا منمت عالقا قبنت باقرائي قد دايم موسن دنچل استيت مستتن دنچل بما درغو بملاو بنشانغول حزب سم يلاك امسغانا ما قرو يفلغال ايهن كالك بتلانتنا ولت ولواچن بزو بروجكتوچن ايتنا كبر تقلاي منستر بتاريخ سن سماوي نبرو يادوان غداي የአድዋን ታሪክ ባባቶቻችን ስንሰማው እንደነበረው ንብንሻንጉል ህዝብ ከ15000 ህዝብ በላይ በወቅቱ በነበረው የህዝብ ቁጥር አንጻ 15000 ህዝብ በላይ ተሳትፏል። ይሄ እንደዚሁ ነበር ስንሰማው የነበረው ያለፉት መንግስታት ይሄ ሲወራ ዓለምን ያነቃነቀው የአድዋ ድል ባል የአድዋን ድል በወሬ ነበር ዛሬ ላይ ግን በርሶ ዘመን ተጨባጭ የሆነ ነገር የሚታይ ለትውልድ ማስተማሪያ ለሚሆን ሊሆን የሚችል በሚችል መልኩ መሰረትን ጠንካራ የሆነን ሙዚየም ገንብቶ ስናይ ልዩ ኩራት ተሰምቶናል። ከዚህም ትውልድ እንድማርበት የሚያስችል ተቋም ነው። አባቶቻችን በእግራቸው እንደዚህ ይሄዱ እንደነበረ ባዶ እግራቸው እንደዚህ ይሄዱ እንደነበረ በጎራዴ እንዴት አደርጎ ታንክን ሲማርኩ እንደነበረ የሚያሳይ ገላጭ ሆነ ታሪክን አይተናልና ትውልድ ከርስ በርስ መተረማመስ አሁን ቴክኖሎጂ በተስፋፋበት ወቅት ላይ ከርስ በርስ መተላለ ከዚህ ታሪክ ተምሮ ወደ ልማትና ወደ ሰላም ወደ ብሔራዊነት ሊያመጣ የሚችል ሙዚየም ነው የተገነባውና በዚህም ልናደንቆትና ክብር ይገባውታል ላለው ክልላችን እንደምታወቀው የጠረፍ ማካባቢ ነው። የተለያየ ጸረ ሰላም ኃይሎች ሊገቡ የሚችሉበት አካባቢ ነው። የውጭ ኃይልም ሊገባ የሚችልበት አካባቢ ነው። ከዚህ አንፃር እሱ በሰጡት በሰላም መራር እንዲሁም ቤኒሻንጉሊስ በወለደው ቁርጠኛና አስተዋይ ብልህ መሪ አቶ አሻድሊ እና አማራዮቻቸው ባደረኩት ትልቅ እንግስካሴ ህዝባቸውን ከጎናቸው በማሰለፍ ያገር ሹማግሌዎች ሃይማኖት አባቶች በየአቅጣጫው
በሰሩት ስራ አኩርፈው ወደ ጎረቤት ሀገር ሸፍተው ሲዋጉ የነበሩ ሰላም ሲያደመርሱ የነበሩ ኃይሎችን ለኛ ክልል ለኛ ህዝብ የሚበጀው ጦርነት ሳይሆን ሰላም ነው። በልማት የተጎዳንን አሁን በተፈጠረው ምቹ ሁኔታ አሁን በለውጥ መንግስቱ የተፈጠረልን ምቹ ሁኔታ እንተጠቅመን ሀገራችንን አሳድግ በሚል መርህ ቁራጡ መሪያችን ለህይወታቸው ሳይሳሱ እስከ ሱዳን ገብተው ከነዚህ ኃይሎች ጋር በመወያየት በማሳመን ወደ ሀገር ውስጥ ይዞ በመግባት አስፈላጊ የሰላም ስምምነቶችን በማድረግ ወደ ሰላማዊ ኑሮ እንዲገቡ በማድረግ ዛሬ የሰላም ስራ እየሰሩ የሚገኙበት ነውና እኔ በዚህ አጋጣሚ ትልቅ ውቅና እንድትሰጥልኝ ይፈልጋለሁ። ለዚህም የርሶ ቆራጥ አመራርና አስተዋይነት አስተዋጽኦ አለውና ይሄንን ተግባሮን ይሄን አስተዋጽኦን ሊቀጥል ይገባል። በዚህ አጋጣሚ እርሶንም እናመሰግናለን። እንግዲህ ክልሉ ዛሬ አንጻራዊ የሆነ ሰላም አለ። እነዚህ መሪዎቻችን እነዚህ ብልጽግና የጣላ መሰረቶች የሆኑ አመራሮቻችን እየሰሩ ባለው ስራ አንጻራዊ ሰላም አለ። መተከል ላይ የነበረው የሰላም መደፍረስ ሁላችንም እናውቀው ነው። የነበረው የህዝብ ልቅልቅት ሁላችንም እናውቀው ነው። ዛሬ አንጻራዊ ሰላም እየተፈጠረ ነው ያለው። ሰው አሁን ምንድን ነው የሚያስፈልገን የሚለውን ነገር ማየት ተገቢ ነው የሚሆነው። አንጻራዊ ሰላም አገኘን። ክልሉ አሁን ደሴት ውስጥ ነች። በኦሮሚያ መንገድ ዝግ ነው። በአማራ መንገድ ዝግ ነው። በሱዳን ዝግ ነው። በአራቱም በሶስቱም አቅጣጫ መንገዶች ዝግ የሆኑበት ክልል ምንድን ነው ሊፈጠር የሚችለው? ምንድን ነው ሊኖር የሚችለው የሚለውን ነገር አስተውሎ ማየቱ ተገቢ ነው ሊሆን የሚችለው። ሌላውም የመልሶ መቋቋም በክልላችን በጣም ከፍተኛ ውድመት ደርሷል። በተለይ ስፔሻሊ መተከል አካባቢ፣ ማውኮሞ አካባቢ ግጭቶች በነበረባቸው አካባቢ ትምህርት ቤቶች ወድመዋል። ጤና ተቋማት ወድመዋል። መንግስት ተቋማት ወድመዋል። እስካሁን ድረስ እነዚህ ስራዎች እየተሰሩ ያሉ በክልሉ ጥረት ነው። ያለውን ውስን በጀት በማብቃቃት ነው የክልሉ መንግስት እየሰራ ያለው። ሌላው ተጨማሪ ደግሞ አሁን እነዚህ ከበረሃ የተመለሱ ከጫካ የተመለሱ የሰላም ተመላሾች የተገባላቸው ቃል አለ። ክልሉ አሁን ካለው የልማት በጀት ላይ ቀንሶ ለነሱ እየሰጠች ያለ። ስለዚህ ፌዴራል መንግስት ይሄን መልሶ መቋቋምን በሚመለከት ልዩ ትኩረት ሰጥቶ ድጋፍ ቢደረግልን የሚል ነው። ውይይቱ እጅግ አስፈላጊ እንደሆነ እናንተም ትገነዘባላችሁ። እኔም ዛሬ በነበረን ውይይት ያስተዋልኩት ነገር ድንበር ከሚጠብቁ ሀገር ከሚጠብቁ ድንበር እየጠበቁ የሀገር አንድነትና ህልውና የሚያስጨንቃቸው ሰዎች፣ የሀገር ሽማግሌዎች፣ ታሪክ የሚያውቁ ሰዎች ጋር መወያየት ለመንግስትም ለህዝቡም ጠቀሜታ ያለው በመሆኑ በመገናኘታችን ሀሳቦች በመንሸራሸራቸው በነበረው ውይይት በእኛ በኩልም በጣም ደስተኞች ነን። ቅጠል ከዛፍ ላይ ከወደቀ እድሉ መድረቅ ብቻ ነው። የቅጠል ህልውና የቅጠል ውበት ዛፍ ላይ እስካለ ብቻ ነው። ፍሬ ከወደቀ እና ከቀናው ሊበቅል ይችላል። ቅጠል ከወደቀ ግን ይደርቃል። መንግስትም ከህዝብ ከተነጠለ፣ ህዝብም ኢትዮጵያ ካለችበት ነባራዊ ሁኔታ ግንዛቤው ከጎደለ ቀጥሎ የሚመጣው ጉዳይ ድርቀት ነው። መንግስትም ወደ ህዝብ ቀረብ ብሎ የህዝቡን ስሜት ማድመጥ መገንዘብ ይኖርበታል። ህዝብም ሀገር ያለችበትን ዓለም ያለበት ሁኔታ መገንዘብ ይኖርበታል። ይሄ ሲሆን ተባብሮ ችግር እየፈቱ ልማት ማምጣት ይቻላል። በሁላችሁም የልማት ጥያቄ ተነስተዋል።
ልማት እኛ እንጀምራለን እንጂ እኛ አንጨርሰው በትውልድ ቅብብሎሽ ነው ልማት በተሟላ ሁኔታ ምላሽ የሚያገኘው በአንድ ትውልድ ተጀምሮ በአንድ ትውልድ የሚያልቅ ጉዳይ አይደለም እንደ ኢትዮጵያ ያሉ በከፍተኛ እዳ ውስጥ የተዘፈቀች ሀገር መሰረተ ልማት በሁሉም ክልል በሁሉም ዞን በሁሉም ወረዳ ጥያቄ የሆነበት ሀገር በጣም ከፍተኛ የሆነ ኢንቨስትመንት ስለሚፈልግ በአንድ ትውልድ የሁላችንም ፍላጎት መመለስ አይቻልም። ሁላችሁም እንደምታውቁት ለውጡ ሲመጣ የኢትዮጵያ ሀብት አጠቃላይ 59% እዳ የነበረው የውጭ እዳው በጣም ከፍተኛ የነበረው በዚያ ምክንያት እንህዳሴ ከአሶሳ አካባቢ ከቤንሻንጉል የመጣች ሰዎች እንደምታውቁት ህዳሴ 1 ሊትር ውሃ መያዝ አልቻለም። ስራው በሚፈልገው ልክ አይደለም ብቻ ሳይሆን የማለቅ ተስፋም አልነበረው። ኮይሻም ሌላው ሁለተኛ ትልቁ ግድብ እንዲሁ ቆሟል። መንገዶች፣ ድልድዮች፣ ጤና ኬላዎች፣ ትምህርት ቤቶች በጣም ብዙ ተስፋ የተሰጣቸው የተጣለባቸው ቃል የተገቡ ጉዳዮች በጅምር የቀሩበት ሁኔታ አይነበረም። ከለውጡ በኋላ መገንዘብ ያለብን ነገር አንደኛ ኢትዮጵያ እንደ ሀገር በዓለም ላይ ፈጣን እድገት እያመጡ ካሉ እጅግ ጥቂት ሀገራት አንዷ ነች ኢትዮጵያ። ይሄ ዓለም ሁሉ የሚሰከረው በዓለም ላይ በአፍሪካ አይደለም ጥቂት እድገት እያመጡ ካሉ ሀገራት እና ከፍተኛ እድገት እያመጡ ካሉ ሀገራት አንዷ ኢትዮጵያ ናት። እድገት እያመጣች ያለች ሀገር ናት ኢትዮጵያ ሲባል ደህነት የሚባል የሚታይባት ሀገር አይደለች ማለት አይደለም። ጅማሯ ተስፋ ሰጪ ነው። በዚሁ ከቀጠለ ወደፊት ከደህነት ልንገላገል የሚያስችል ተስፋ አለ ማለት ነው። ለምሳሌ ሁለቱ ትላልቅ ግድቦች ሌሎች የኢነርጂ ፕሮጀክቶች ጨምሮ ዛሬ የኢትዮጵያ መብራት ኃይል ወደ 350 ቢሊዮን ብር ፕሮጀክት አለ። በጣም ግዙፍ ፕሮጀክት ነው። መብራት አመረትን ማለት ቤታችን ድረስ ማለት አይደለም። ማምረት ራሱን የቻለ ኢንቨስትመንት ይፈልጋል። የተመረተውን ከዚያ ወስዶ ዋና ዋና ቦታዎች ማድረስ ሌላ ኢንቨስትመንት ይፈልጋል። እዚያ ከደረሰም በኋላ በየቤቱ በየኢንዱስትሪው ማስተራጨት ሌላ ኢንቨስትመንት ያስፈልጋል። ሁሉንም አንድ ጊዜ ማድረግ ኢትዮጵያ አትችልም። በጣም ከፍተኛ የአቅም ውስንነት አላት። መንገድ ኢትዮጵያ ካሁን በኋላ ቢያንስ 150,000 200,000 ኪሎ ሜትር መንገድ መገንባት አለባት። ምን መንገድ አለ? ገና ነው የተጀመረ ያለው። ባለፉት 5 ዓመታት ቀድሞ የተጀመረውን ጨምሮ አሁን እየተሰራ ያለው ከግማሽ ትሪሊየን በላይ ቢሊየን አይደለም ከግማሽ ትሪሊየን በላይ ገንዘብ እየወጣ ያለው መንገድ ስራ ላይ ነው። ሶማሌ ክልል ምን መንገድ ነበር ከለውጡ በፊት? ምን ያህል ነው የጀመርነው? አሁን ቤንሻንጉልም ጋምቤላም አፋርም ኦሮሚያም አማራም ቢኬድ እንደዚሁ አይነት ታሪክ አለ። ግን አንዱም ክልል እየተሰራ ነው በቂ ነው ብሎ የማያስብበት ዋናው ምክንያት ገና ጀመርን እንጂ ሶማሌ ገና 10,000 15,000 ኪሎ ሜትር ካልተሰራ በስተቀር ቅንጦት ሳይሆን ከወረዳ ወረዳ ከዞን ዞን መገናኘት አይችልም። ስለዚህ ጅምሩን ቢያዩም ለማመስገን ግን አይበቃም። ገና ብዙ መስራት ይኖርብናል። በቴሌኮሙኒኬሽን እኛ ስንመጣ ለውጡ ሲመጣ ኢትዮጵያ አጠቃላይ የነበራት የሞባይል ተጠቃሚዎች 37 ሚሊዮን ገደማ ሰዎች ነበሩ። ሞባይል ያላቸው ሰዎች ዛሬ ከ75 ሚሊዮን በላይ ሰው ሞባይል አለው። በቃ አልበቃም። ምክንያቱም ከ100 ሚሊዮን በላይ ስለሆነ ህዝባችን ለሁሉ ሰው ማዳረስ አልቻለም። እድገት አለው? አዎ በእጥፍ
መንገድ በእጥፍ በነገራችን ላይ መብራት በሚመለከት በኋላ መጣበታለሁ። አሁን ኢትዮጵያ ትርፍ ነው የምታመርተው መብራት። ልካውን በምግብ ራስ መቻል እንደምንችለው በመብራት በጀነሬሽን በማምረት ትርፍ ሆኗል። ያመረትነውን ወደየቤቱ ማድረስ ነው ፈተና የሆነብን። ምክንያቱም ኢንፍራስትራክቸሩ ማስተራጫው ትራንስፎርመሩ ገና ብዙ ኢንቨስትመንት ስለሚፈልግ የመንግስት ትኩረት የነበረው ማምረት ላይ ስለነበረ ምርቱ መስመር ሲይዝ ከተመረተ በኋላ መጠቀሙ ደግሞ ሌላ ፈተና ሆነ ማለት ነው። ይሄን በልኩ መገንዘብ ያስፈልጋል። በልኩ ካልተገነዘብን ልክ ከህዝቡ ጋር የማይገናኝ መንግስት ከዛፍ ላይ እንደወደቀ ቅጠል እንደሚደርቅ ሁሉ አጠቃላይ በሀገር ደረጃ ያለው ሁኔታ የማያውቅ ህዝብም ሁኔታ ስለማይገነዘብ ከመንገድ ሊወጣ ይችላል። ከመንገድ ላለመውጣት ነው ምንድነው እየሆነ ያለው? ከግድብ አንጻር፣ ከመብራት አንጻር፣ ከመንገድ አንጻር፣ ከቴሌኮም አንጻር፣ ከትምህርት ቤቶች ግንባታ አንጻር የሚለውን በውል መገንዘብ ያስፈልጋል። ቅድም ከተለያየ ክልል የመጣችሁ የሀገር ሽማግሌዎች ከዚህ ቀደም የነበረው የፖለቲካ ሐሳቤ አጋሮች በሚል በኢትዮጵያ ጉዳይ ላይ እኩል ለመነጋገር እኩል ለመወያየት መፍትሄ ለማበጀት የሚያስችል አልነበረም ብላችኋል። በሌላ መንገድ ደግሞ ታሪክ እንደሚያሳየው ኢትዮጵያ ስትወረር በጣሊያንም ይሁን ከዛ በኋላ ባሉ ውጊያዎች ሁላችን በከፍተኛ ቁጥር ተሳትፈን ዋጋ ከፍለን ያቆየነው ሀገር ነው ብላችኋል። ሁለቱም ትክክል ነው። ሌሎች በእናንተ ላይ የወሰኑት የእናንተ ደረጃ እንደተጠበቀ ሆኖ እናንተም ግን ዋጋችሁን ማወቅ አለባችሁ፣ ልካችሁን ማወቅ አለባችሁ፣ የሚገባችሁን ልክ ማወቅ አለባችሁ። ሌላ ሰው ሶማሊ እንደዚህ ነው፣ ሀረሪ እንደዚህ ነው ብሎ ስለ እናንተ እንዲናገር መፍቀድ ሳይሆን እናንተ የኢትዮጵያ አካል፣ የኢትዮጵያ ባለቤት፣ የኢትዮጵያ ጠባቂ መሆናችሁን አምናችሁ ሌላም ሰው ከእናንተ ጋር እኩል ይነጋገራል እንጂ ግማሹ ባለቤት ሆኖ እናንተን ባዳ አድርጎ መናገር አይችልም። ተገቢ አይደለም። ይሄ ተገቢ አይደለም። እናንተ ድንበር የምትጠብቁ የኢትዮጵያን ወርቅ፣ የኢትዮጵያን ወሰን፣ የኢትዮጵያን ሕልውና የምትጠብቁ ሰዎች እዚህ አዲስ አበባ መጥታችሁ መሀል ሀገር ስንት ነው ዋጋችን ብላችሁ ስትጠይቁ ዋጋችሁን የሚገነዘብ ሰው ነው ልካችሁን የሚተምነው። ብልጽግና ዋጋችሁን ስለሚገነዘብ ነው ከእንግዲህ በኋላ ባለቤትና ጎረቤት አይሰራም። ድንበር ጠባቂውም መሀል ጠባቂውም በጋራ እየተወያየ የሚያጸናው አገር ነው የሚያስፈልገው ብሎ ቅድም አባቴ እንዳነሱት የዛሬ 4-5 ዓመት ገደማ በንግግር ደረጃ የነበረው ዛሬ እንደምታዩት የትናንትናው አጋር ዛሬ ምክትል ፕሬዝዳንት ሆኖ ስብሰባውን ከኛ ጋር እየመራ ነው ያለው። ንግግር ሳይሆን በተግባር ተቀይሮ የታየ ነገር። ዋጋችሁ ከፍ ያለ የሚያደርገው ዋጋችሁን የሚገነዘብ ሰው ጋር ደርሳችሁ ስትጠይቁ ነው። የማይገነዘብማ ያራክሳል። አሁን በእኛ ወገን ከእናንተ ጋር መመካከር ብዙ ጥቅም፣ ብዙ ትምህርት፣ ብዙ ጠቃሚ አቅጣጫ ይገኝበታል። የዚህ ሀገር ህልውና የሚረጋገጠው እናንተም ሀሳባችሁ ሲደመጥ ነው፣ ስትሳተፉ ነው የሚል የጸና እምነት አለን። በዚሁ እንቀጥላለን። ይሄ እንደተጠበቀ ሆኖ ከሶማሌ ክልል አንጻር ከተነሱ ዋና ዋና ጥያቄዎች አንደኛው ድሮ እኛ እንዳንገነጠል ትሰጉ ነበር፣ አሁን እኛ እየሰጋን ነው፣ ሀገራችን እንዳትበትኗት፣ እንዳታፈርሱ፣ የኢትዮጵያን አንድነት መጠበቅ እንዳይሳናችሁ የሚል ኮንሰርን ተነስቷል። በጣም ጥሩ አባባል ነው። ነገር ግን ኢትዮጵያ አትፈርስም። ኢትዮጵያ እንድትፈርስ የሚፈልጉ በጣም ብዙ ኃይሎች አሉ።
ኢትዮጵያን እትባላን ይፈልጉ ኃይሎች አሉ። የተወሰነ ተሳክቶላቸዋል። ማፍረስ ግን አይችሉም። ቢችሉማ አምና ማቻምና የዛሬ 10ም 20 አመት ያፈርሷት ነበር። አይችሉም። ለምን እንደው ኢትዮጵያ ላይ ጣላቶቻችን የሚረባረቡት ያላችሁ እንደሆነ ተስፋ ስላላት የሞተው ሻ ምደብደብ ሰው የለም። ዱላ ይዞ መሄድ ሰው የሞተው ሻ ካየ አይደብደብም። ሞቶ አላ ጥሎ ነው የሚያልፈው። የሚጮህ ውሻ ህይወት ያለው ውሻ ምናልባት ሊናከስ ይችላል የሚባል ውሻ ካለ ግን ሰው ዱላን ያሳርፍበታል። በእኛ ላይ ዱላ ያረፈ ያለው ሩህ አላቸው ተስፋ አላቸው ድንገት ሊናከሱ ይችላሉ አሁን ቶሎ ካልቀጨናቸው ከሚል ሳቤ። ዋናው አላማ ግን ማፍረስ ነው። በሁሉም ሞክረዋል። ተበድያለሁ ችግር አለብኝ እንደፈለኩ መንቀሳቀስ መሳሐል ቻልኩ የሚሉ ሰዎች ወይም በዘርስም ወይም በእምነት ስም እንዲመጡ ይደረጋል። ሁለቱም ዋጋ ያስከፍላሉ። ሁለቱም ኪሳራ አላቸው። የትኛው ሙከራ ግን ኢትዮጵያን ማፍረስ አይችልም። ኢትዮጵያውያን ሀገራቸውን ስለሚወዱና የመጨረሻው የቁርጥ ጉዳይ ከመጣ ህይወታቸውን ገብረውም ቢሆን እንዳባቶቻቸው ሀገር ስለሚያስቀጥሉ ኢትዮጵያን የማፍረስ ፕሮጀክት አይሳካም። ከልማት አንጻር መንገድ በሶማሌ ክልል ተነስተዋል። በጣም በስፋት ብዙ መንገድ ጀምረናል። አብዛኛው ጥሩ እየሄደ ነው። አቴንሽን ይፈልጉ መንገዶች አሉ። በቅርቡ መተን ገምግመናል። ፕሬዝዳንት ሙስጠፌም በዝርዝር አቅርቧቸዋል። አስፈላጊውን ትኩረት ሰጥተን የኢትዮጵያ አቅም በፈቀደ መጠን ደረጃ በደረጃ የጀመርናቸውን ስራዎች እየጨረስን የህዝቦቻችን ጥያቄን መልሳለን። አንድ መስተካከል ያለበት ነገር ስብሰባ እዚህ ስንመጣ መንገድ ይዘን መለሳለን፣ ኤርፖርት ይዘን መለሳለን፣ ውሃ ይዘን መለሳለን ብላችሁ ካሰባችሁ ስተት ነው። ይሄ ውይይት ነው። ሐሳቦቹ ይያዙና ገንዘብ ሚኒስትሩም እዚህ ስላሉ የኢትዮጵያ አቅም በፈቀደ መጠን እቅዱስ ገብቶ በጀቱስ ገብቶ ነው የሚሰራው እንጂ ሰው ሲጠይቅ እየታፈሰ የሚሰጥ ነገር የለም። እንደዛ አይነት አቅም ኢትዮጵያ የላትም። አሁን እዚህ ተነሳውን ጥያቄ ብቻ ለመመለስ የሐረር ውሃ ለመመለስ የጋምቤላ ውሃ ለመመለስ የሐረር ኤርፖርት ለመመለስ ቢሊየንስ ያስፈልጋል። ይሄን ዝም ብሎ ስብሰባ ላይ መወሰን የሚችል መሪ ኢትዮጵያ እስካሁን አልፈጠረችም። ቃል የሚገባ ሊፈጠር ይችላል። የገባውን የሚሰራ ግን ሊፈጠር አይችልም። ምክንያቱም ውስን ሀብት ነው ያለው። ያን ውስን ሀብት በእቅድ በፕራዮሪቲ ደረጃ እያወጡ በቅደም ተከተል ካልፈጸሙት በስተቀረ የሚነሳን ነገር ሁሉ ምላሽ አስቸጋሪ ነው። ቢያንስ እኔ እንደዛ አላደርግም። የማልሰራውን ነገር ቃል አልገባላችሁም። ጥያቄያችሁን ሰምቻለሁ። እንማከረበታለን። ደረጃ በደረጃ አቅም በፈቀደ መጠን እንመልሳለን። ለምሳሌ ሶማሌ ግብርና 10 ሚሊዮን ሄክታር ሊታረስ የሚችል መሬት ሶማሌ አለው። 10 ሚሊዮን ሄክታር ማለት ኢትዮጵያ ዛሬ የምታመርተው እንደ ሀገር 23 ሚሊዮን ነው። ግማሽ የሚጠጋው አቅም ሶማሌ ክልል አለ። ያ መሬት ነው፣ ፖቴንሻል ነው፣ ውሃ ይፈልጋል። ሶማሌ ክልል 4 በጣም ትላልቅ ወንዞች አሉ። ያን ፖቴንሻል ነው ያን ገድቦ ካናል ሰርቶ ትራክተር ሰርቶ 10 ሚሊዮን ማልማት ግን በትውልድ ቅብብሎች የሚፈጸም ጉዳይ ነው እንጂ ስላለ ቦታው ስላለ ዛሬ የሚለማ ጉዳይ አይደለም። ቦታው እንዳለ ማወቃችን ትልቅ ነገር ነው። ቦታው እንዳለ አውቀን መጀመራችን ትልቅ ነገር ነው። አሟልተን መጠቀም ግን ጊዜ ይወስዳል። ከተማ በሚመለከት እውነት ለመናገር ጅጅጋ ባለፉት 5 አመታት ያመጣው እድገትና ለውጥ አዲስ አበባ ካየነው እድገትና ለውጥ የሚለይ አይደለም። ጅጅጋ ያለው አንድ ጥሩ ነገር ምንድነው? ግለሰቦችም ቤት ሲሰሩ ንጹህ ቤት ይሰራሉ።
ጅጅጋ ምንድነው ችግር ያለው? ምርጥ ቪላ ይሰራ ሰው ሂዱና ይውዛ ስትመለሱ። ምርጥ ቆንጆ ይሰርቶ ሁለት ዛፍ አይተክልም። ግድግዳ ብቻ፣ አጥር ብቻ። አጥር ምን ያደርጋል? ያ ሁሉ ቆንጆ ቆንጆ ቤት ረጃጅም አጥር ብቻ ከሆነ ዋጋ የለውም። ረጃጅም ዛፍ ነው የሚያስፈልገው። አካባቢው ዛፍ ይተከልበት ሊያምር ይችላል። ለምሳሌ ወደ ፕሬዝዳንት ቢሮ አካባቢ ያለው ግሪን የሆነው አካባቢ ዘሆል ጅጅጋ እንደዛ ቢሆን ቆንጆ ነው፣ ደግሞ ይቻላል። ሙከራዎቹ ግን በጣም በጣም ተስፋ ሰጪ ናቸው። ጅጅጋ እያደገ ያለበት መንገድ ተስፋ ሰጪ ነው፣ ወደፊትም እንደሚቀጥል ተስፋ አለኝ። ይሄ በአንድ ቀን የሚሳካ አይደለም። ጅጅጋ ከተማ ውስጥ ብቻ ካልተሳሳትኩ በስተቀር ከ40 ኪሎ ሜትር ያላነሰ መንገድ ተሰርቷል ከተማ ውስጥ ብቻ። 40 ግን አይበቃም፣ 100 ያስፈልጋል፣ 200 ያስፈልጋል። 40ውን አድንቀን ተቀብለን 50 60 70 100 ደግሞ እንዲሆን እንሰራለን። የወሰድነውን ደብቀን ሌላ ከሆነ ግን የምንጠይቀው ያው ከዚህ ኪስ ወስዶ እዚህ መደበቅ ስለሆነ የእናንተ ሀብት ስለሆነ ምንም እንደዚህ አይነት ጨዋታ አያስፈልገው። ጅማሮች አሉ፣ ብዙ ልንሰራ እንደሚያስፈልግ እኛም እናምናለን። ወሰን በሚመለከት ከአፋር አልፎ አልፎ ከኦሮሚያ ችግሮች አሉ የተባለው ያው እዚህ ውስጥ ኡጋዞች አላችሁ። በአፋርና በሶማሊያ ያሉ ዑለማዎች፣ ሼኮች፣ እናንተ በእድሜያችሁ ብዙ የምታውቁ ወንድማማች ህዝብ መሆኑ የምታውቁ አፋርና ሶማሌ መሬት ችግር እንደሌለው የምታውቁ በምታምኑት እምነት በየቀኑ በምታደርጉት ዱዓ አልሙስሊም አኩል ሙስሊም እያላችሁ ሶማሌ አፋር ተገደለ ምን ዋጋ አለው? እስላም አይደላችሁም ማለት እኮ ነው። ስለዚህ ኡጋዞች ተቀምጣችሁ ምንድን ነው እየሆነ ያለው? ሶማሌ የመሬት ችግር የለውም፣ አፋር የመሬት ችግር የለውም። አፋር እንዳለ ተነቅሎ ሶማሌ ክልል ቢሄድ ሶማሌ ይበቀዋል። ሶማሌ እንዳለ ተነቅሎ አፋር ክልል ቢሄድ ይበቀዋል። በጣም ሰፋፊ ቦታ ነው ያለው። ለምንድን ነው ለመሬት ብለን ሰው ምን ገለው የሚለውን ተወያይታችሁ ሙስጠፌና አወልን መክራችሁ እንዲተጋገዙ አድርጋችሁ መፍታት አለባችሁ። ይሄን ለመፍታት ስትሄዱ የሚያስፈልግ ድጋፍ ካለ የፌዴራል መንግስት ሁሌም ከጎናችሁ ነው። ግን አንዳንዱን ጉዳይ ሼኮቹ፣ ኡጋዞች፣ አገር ሽማግሌዎች እኛን የምንፈታው ብላችሁ ኃላፊነት ካልወሰዳችሁ በስተቀር እንደተባለው ፖለቲከኞች፣ አጀንዳ ያላቸው ሰዎች ግጭት ይፈጥራሉ። ግጭት ካለ የክላሽ ንግድ አለ፣ ግጭት ካለ ዘረፋ አለ። ያ የሚጠቅመው ጥቂት ሰው ነው። እንደ ማህበረሰብ ሶማሌና አፋር የሚጠቅመው፣ ሶማሌና ኦሮሞ የሚጠቅመው ተወያይቶ ተስማምቶ በጋራ ሀገር ማልማት ነው። እንግዲህ ተመልከቱ፣ ከሶማሌ ክልል የመጡት ሰዎች ሶማሊኛና ኦሮምኛ ይናገራሉ። ከቤኒሻንጉል የመጡት ሰዎች አማርኛ ይናገራሉ፣ ወይም በጉሙዝ ቋንቋ ይናገራሉ፣ ወይም በኦሮምኛ ይናገራሉ። ከሀረርም እንደዚሁ። ይሄ የሚያሳየው ህዝቡ አብሮ በመኖር በባህል በቋንቋ ተሳስሯል ማለት ነው። ይሄን ነገር ነው ማሳደግ ያለብን። የሚጠቅመን ይሄ ነው። ከዚህ ውጭ ያለው እሳቤ እንደ ሀገርም አይጠቅምም፣ በእናንተ አካባቢም በተነሳው ጉዳይ ጠቃሚ አይሆንም። በተለይ ምስራቅ አካባቢ ያላችሁ ሰዎች የምስራቅ ሰው ይናገራል እንጂ ቂም አይዝም። የምስራቅ ሰው የሚሰማውን ስሜት አይደብቅም። ምስራቆች ቂም ያቆሽሻል ብሎ ያስባሉ። አፍ ያቆሽሻል፣ ልብ ያቆሽሻል፣ ቂም መጥፎ ነው ብሎ ያምናሉ። ቂም ትተን በሰላም በንግግር ችግሮቻችን መፍታት እንዳለብን ብናስብ ጠቃሚ ይሆናል። ከጠረፍ ንግድ ጋር ተያይዞ በሶማሌም በቤኒሻንጉል ተነስቷል። ኖት ይዘናል። ተወያይተንበት ምን ማድረግ እንዳለብን የህጠና ምላሽ መመለስ ይሻላል። ዝም ብለን ከምንናገር ጥያቄያቸው ተቀብለናል፣ እንዴት ይፈታ ነው የሚያዋጣው የሚለውን ማየት ነው። እዛ ውስጥ ብዙ ሌብነት እንዳለ እናንተም ማወቅ አለባችሁ። ከበርበራ ጅጅጋ ብቻ አይደለም ይመጣው። ከበርበራ ጅጅጋ ይባልና ድሬዳዋ ይመጣል፣ አዲስ አበባ ይመጣል። እና ቀረጥ ከሌለ ደግሞ አገር ማደግ ስለማይችል እንዴት አድርገን ነው የምናስማማው ይሄን ጉዳይ የሚለውን አጥንተን ብንመልስላችሁ መልካም ይሆናል። ዝም ብዬ የማይፈጸም ነገር እንዳልናገር በሚል ነው።
በድምሩ ሶማሌ ክልል በቅርቡ ነበርኝ ጉብኝት በጣም ደስተኛ ሆኜ ነው የመጣሁት። በእርሻ ተሰምቶ የማይታወቅ ነገር ነው ሶማሌ ተሰማ ያለው። በአርባናይዜሽንም እንደዚሁ ነው። ተቋም ግንባታ ላይም በጣም ተስፋ ሰጪ ነገር ነው ያለው። የክልሉን አመራር መደገፍ ያስፈልጋል። የሶማሌ ክልል ህዝብ አንድ ሆኖ መንግስቱን ማጠናከር አለበት። ያ ሲሆን ጥቅሙ ይበልጥ እየጎላ እየሰፋ ይሄዳል የሚል እምነት አለኝ። አፋር በሚመለከት ብዙ ጉዳይ ተነስተዋል። በተለይ ግድብ ከአዋሽ ውሃ ጋር ተያይዞ 6 ሰዓት ተነስተን ለሊት ጨለማ ላይ ብናፈጥ፣ ጨለማ ላይ ብንጮህ፣ ጨለማ ላይ ብንቆጣ 12 ሰዓት እስከሚሆን ድረስ አይነጋም። ጨለማን የሚያነጋ ወቅት ነው፣ ጊዜ ነው እንጂ ማፍጠት አይደለም፣ ቁጣ አይደለም፣ ጩኸት አይደለም። ሁሉ ነገር ጊዜ አለው፣ ሁሉ ወቅት አለው። ወቅት መጠበቅ ያስፈልጋል፣ ጊዜ መጠበቅ ያስፈልጋል። የሚቸግርን ነገር የከፋን ነገር ብቻ በማየት ልማት አናመጣም። ችግር አለ፣ ሊሰራ ይገባል። ግን ችግር ብቻ በማየት መፍትሄ አናመጣም። በአፋር ክልል ዛሬ የተጀመሩና እየተጀመሩ ያሉ ቢያንስ ከ10 ቢሊዮን ብር በላይ የግድብ ፕሮጀክቶች አሉ። አንድ ከሰም፣ ሁለት ተንዳሆ፣ ሶስት ሚድል አዋሽ፣ አራተኛው ሎጊያ ነው። የእዋ ወረዳ የሚሰራው ጥናት ተጠናቋል። አጋጣሚ ሆኖ ይሄንን ስራ የምትመራው የእናንተ ልጅ ናት፣ አይሻ ነች። ከግድብ ጋር ተያይዞ ያለው ከዚህ ቀደም የተሰራው አሁን እየተሰራ ያለው አፋር ጋር ያለው ችግር ምንድን ነው? ክረምት ሲሆን አዋሽ በጣም ጉልበተኛ ስለሆነ ካናሎች ያፈርሳል፣ ደለል ይሞላል። አፋር ዝቅተኛ ቦታ ነው። አዋሽ የሚነሳው ከዚህ ነው፣ ከመሃል ከከፍተኛ ቦታ ደለል እየያዘ ሄዶ በደለል የተሞላ ግድብ ካናል ስለሚያፈርስ አንዳንዴም ከዛ አልፎ የሰው መንደር ስለሚጎዳ ለረጅም ጊዜ ስንቸገር ነበር። አምናና ዘንድሮ ሰፋፊ ስራ እየሰራን ቆይተናል። በጣም ተስፋ ሰጪ ጅምሮች ነው አፋር ክልል ያሉት። ከግድብ አንጻር አፋር ላይ የተመረተ ያለ ቲማቲም፣ የተመረተ ያለ ሽንኩርት፣ አፋር ይሄንን አልሐምዱሊላህ ካላለ ማን ነው የሚለው? የት ነበር ትናንትና? ትናንትና አፋር ውስጥ እንደዚህ አይነት ነገር ነበር እንዴ? ስንዴው ተውት፣ ጤፍስ፣ ፍሩትስ በቂ ነው ወይ? አይደለም። እኛ የምንፈልገው አፋር ኢትዮጵያን መግቦ መሸጥ ሲጀምር ነው። ለዛ ደግሞ በቂ አቅም አለው። አጀማመራችሁ ግን በጣም ጥሩ ነው። የአፋር አጀማመር በጣም ጥሩ ነው። ይሄንን ማጠናከር አለብን በሚል ካላየን በስተቀረ ጨለማውን ብቻ እያየን በማየታችን ብርታት ብርሃን ብንጠብቅ አይመጣም። ወቅት አለው። የሆነ ያለውን ነገር ተገንዝበን የጎደለውን ደግሞ በሚያይ መንገድ መሄድ ያስፈልጋል። ኢንዱስትሪያል ፓርክ በቅርብ ነው ሰመራ የገነባ ነው። የመንግስት ብቻ ሳይሆን የግል ኢንዱስትሪ ፓርክም በጣም ተስፋ ሰጪ በሆነ መንገድ እንቅስቃሴዎች አሉ። ከዚያ በላይ እንዲፋጠን በደንብ እንሰራለን። አፋር በእርግጠኝነት ኢትዮጵያ ውስጥ ከሚለወጡ ራሳቸውን ከሚመግቡ ጠግበው ከሚያግዙ ክልሎች አንዱ ይሆናል። ጥያቄ የለውም። ምክንያቱም ብዙ ሀብት አለው። ራሱን አብልቶ ሌሎች ወገኖቹን ከሀገር ውጭም በምስራቅ አፍሪካ ማገዝ ወደሚችልበት ደረጃ ይሸጋገራል። ዛሬ አይሆንም። እኛ ዛሬ መሰረት እንጥላለን፣ ልጆቻችን ደግሞ ወደዛ ያድጋሉ። በዛ ሀሳቤ ካልታየ በስተቀረ የሚጋነኑ ነገሮች የያዝነውን ነገር እንዳያጠፉብን ጥንቃቄ ያስፈልጋል። ሁሉ ነገር በሚዛን ሁሉ ነገር በልክ ነው መሆን ያለበት። ለምሳሌ የተፈናቀሉ ሰዎች የሰሜን ጦርነት ሲጀመር ለዛ አጎራባች የሆኑ ዞኖች መፈናቀል አጋጥሟል። አፋር ክልል ትክክል ነው፣ መፈናቀል ነበር። የሞቱ ሰዎች አሉ፣ የጠፋ ሀብት አለ። አፋር ተጎጂ ነበር በሂደቱ። ከነዛ ከተፈናቀሉ ሰዎች ግን ካላጋነንኩ 95% በላይ ተመልሷል። አሁን መነጋገር ያለብን ቢመለስም ማገዝ ያስፈልጋል፣ መቋቋም አለበት። ተመልሶ እንዳይፈናቀል ድጋፍ ያስፈልገዋል። ትክክል ነው። ልክ ሌላ ቦታ ፌስቡክ የምንሰማው አይነት ንግግር ግን ጥሩ አይደለም። ይሄ ፋክት ነው።
ካፋር ቢጣሽዎች ታቆታላችሁ ብየ ነው ጉዳዩ። ድጋፍ ያስፈልጋል። ድርቅ በሚመለከትም አምና ክረምት ላይ በቂ ዝናብ ያዘነበባቸው አከባቢዎች አሉ። እንደሚባለው በድርቅ ምክንያት ሰው የሚሞትበት ሁኔታ ኢትዮጵያ ውስጥ አሁን ብዙ የለም። ድርቅ ግን ችግር አለ በየቦታው። አምና ቦረና ነበረ፣ ሶማሌ ክልል ነበረ፣ ዘንድሮ አፋር፣ ትግራይ አካባቢ እንዲህ ያለ ይቀጥላል። ግን አጠቃላይ ኢትዮጵያ ያላት አቅም ሚቀር ነገር ይቀራል እንጂ ለሰው ስንዴ አቅርበን በቆሎ አቅርበን እንዳይሞት ማድረግ እንችላለን። አቅሙ ስላለን ችግሩ እየታየ የሚፈታ ይሆናል። በከፍተኛ ደረጃ ሰክተን የምንጨነቅበት አይደለም። ፋክቱን ብቻ ማወቅ፣ ማጥናት፣ የሚያስፈልገውን ድጋፍ ማድረግ። በድጋፍ መኖር ግን አይቻልም። ሁልጊዜ ኢትዮጵያ እየለመነች አፋር እየለመነ ኦሮሚያ እየለመነ ነጻ ሀገር መሆን አይቻልም። አጋር አይደላችሁም ባለቤት ናችሁ ማለት ለማኝ አይደላችሁም ሰርታችሁ ታመርታላችሁ ማለት ነው አቅሙ ስላለ እንጂ በልመና ላይ ቤዝ ያደረገ እንቅስቃሴ ከሆነ እንጎዳለን። ዓለም ይፈልገው እናመርታለን ስንል አይደለም፣ እርቦናል ስንል ነው። ጠብ እያደረገ ሊገዛን ስለሚፈልግ እኛ ደግሞ አልነቃንም። አምርተን መብላት ሲገባን ለምነን ባሪያ መሆንን እንደ ጥሩ ነገር እናያለን። አፋሮች አንድ አባባል አላቸው፣ እንደ ፀሐይ ለማብራት እንደ ፀሐይ ማቃጠል አለብህ ይላሉ። ሙቀት ስላለ አፋር አካባቢ ብርሃንም ፈልገህ ሙቀት ጠልተህ አይሆንም ማለት ነው። ብርሃን ከፈለግህ ሙቀት አለ። ብርሃኑ ተጠቅመህ ከሙቀት ደግሞ የምትድንበት አሰራር አለው። አፋር ራሱ እንዴት ሙቀት እንደሚከላከል መቼ እንደሚወጣ መቼ እንደሚቀመጥ በስንት ሰዓት እንደሚሰራ ያውቃል። ቢኮዝ ብርሃንና ሙቀት አብሮ ስለሚመጡ መስራት፣ ራስን መመገብ፣ ከልመና መውጣት ነፃ የለውም። እንደ ፀሐይ ካላቃጠለ ብርሃን የለም። ካልተደከመ ልማት የለም። ካልተደከመ ራስን በራስ መመገብ መቻል አይታሰብም። ድካሙን ባላንስ አድርጎ መሄድ ያስፈልጋል። የመጨረሻው ህግ በሌለበት ስርዓት በሌለበት ጊዜ ሰዎች ኖረዋል ኢትዮጵያ ውስጥ ተባለው እውነት ነው። ኖረዋል ደግሞም አልኖሩም። ከኖሩ እኮ ፋውንዴሽን አለ ማለት ነው፣ መሰረት አለ ማለት። የት አለ ታዲያ? ለምን እኛ ስለ ራብ እናወራለን? ያኔ ፌስቡክ ስለሌለና ስለማይነገር ሁሉ ነገር ስሙዝ ነበር ማለት አይቻልም። ለምሳሌ የዛሬ 40 ዓመት 45 ዓመት አዲስ አበባ ውስጥ መንቀሳቀስ አይቻልም። ቀይ ሽብርና ነጭ ሽብር ስላለ አንድ ሰው ከወጣ መመለሱ እርግጠኛ አልነበረም የዛሬ 45 ዓመት። ግን ደግነቱ ፌስቡክ አልነበረም። ችግር አሁን የተፈጠረ ሳይሆን በውስጣችን የነበረ ባኮረፍን ቁጥር ዱላ፣ ባኮረፍን ቁጥር ከዘራ፣ ባኮረፍን ቁጥር ከክላሽ ማንሳት ውስጣችን የነበረ በሽታ ነው። አዲስ አይደለም። ከየት ይመጣል? አሁን በሌላ መንገድ ህግ በሌለበት ነበር እንደ ኢትዮጵያ የነበረችው? ከክብረ ነገስት ጀምሮ እኮ ህግ አለ። የአሁኑ መንግስት የአሁኑ ፖፑሌሽን የለም። ሰውየው ሙስሊም ከሆነ ህግ አለው። ቢያንስ የሰው ሀቅ እንዳትነካ፣ የጎረቤት ሀቅ ጠብቅ፣ ካረድክ አንድ እግሩ ለጎረቤት ስጥ፣ አካፍል፣ ስትበላም በጋራ ብላ፣ ስትሰግድም ጀማዓ ስገድ። ለብቻ ብቻ ጥሩ አይደለም። አረፋ ከሆነም አርደህ ለድሃ ሳታካፍል ይዘህ አትግባ። ህግ ነው እኮ ይሄ፣ ህግ ነው። እንደኛውን ህገ መንግስት አንቀጽ 1 አንቀጽ 2 አልተባለም እንጂ ህግ ነው። እና ሰው ያምናል፣ ያርዳል፣ ያካፍላል፣ ካለው ይሰጣል፣ በሽተኛ ይጠይቃል፣ ሲሞት ይቀብራል። ይሄ ህግ ስለነበረ አብዛኛው ተስማምቶ በፍቅር ኖሯል። ችግር የለም ማለት ግን አይደለም። ችግር ነበረ። አሁን የሚሻለ ምንድነው ያላችሁ እንደሆነ ሙስሊሞች ሙስሊም ሁኑ፣
ሙስሊም ከሆናችሁ በቂ ነው። ክርስቲያኖች ክርስቲያኑ ነው። ክርስቲያን ከሆናችሁ በቂ ነው። ክርስቲያን ግደላይ ሙስሊም ግደላይል ስረቃይልም ሁለቱም ስረቃይል የሰው አቁ ሰዳይልም ምታቁት ነው። ሰው እስላም ለመባል ጣቂያ ያረጋል፣ ክርስቲያን ለመባል የሆነ ነገር ያደርጋል። ግን አይደለም ቢሆን ኖሮ እንዴት ሶማሌና አፋር በጥይት ይገዳደላል? አይፈቅድማ፣ እስልምና አይፈቅድም። እሱ ሰው ራሱን መሆን ቢችል አብዛኛው ችግር ይፈታል። አሁን ያለንበት ፈተናም በዚሁ አግባብ ቢታይ ጥሩ ይሆናል። ሐረሪ ባብሌ በሚመለከት በሪፈረንደም መደረጉን አስታውሳለሁ። ባብሌ አካባቢ በዚህኛውም ክልል ሰው አለ ላላችሁ ትክክል ነው። ባብሌ ብቻ እኮ አይደለም፣ ሶማሊያ ውስጥ አለ፣ ጅቡቲ አለ፣ ኬንያ አለ፣ ኢትዮጵያ አለ። ሶማሊያን ሰብስብ ብለን ኢንተርናሽናል ቦርደር አናፈርስም። ኦሮሞ ኬንያ አለ፣ ኢትዮጵያ አለ፣ አኛ ኑዌር በዛ ሳይድ በዚህ ሳይድ አሉ፣ ትግራይ በዛ በዚህ ሳይድ አሉ። ኢንተርናሽናል ቦርደር አርቲፊሻል ስለሆነ ህዝቦች ከፍሏል። የኛም በሀገር ውስጥ ያለው ቦርደር ወይም ወሰን የተሟላ አይደለም፣ ችግር አለበት። እና አልፎ አልፎ የወሰን ጥያቄ በሶማሌና በኦሮሚያ፣ በሶማሌና በአፋር፣ በትግራይና በአማራ፣ በቤኒሻንጉልና በአማራ ሁሌ ይነሳል። መፍትሄው ምንድን ነው? ለወሰን ጉዳይ ብለን አንገዳደል። ጥያቄ ይኑር፣ እንወያይ፣ እንነጋገር፣ በህግ እንፍታን ከተማመን ችግሩ ይቀላል። አለበለዚያ ሁሌ ጥያቄ አለ። እዚህ አዲስ አበባ ውስጥ አንዱ ክፍለ ከተማ ካንዱ ጥያቄ አለ። ኦሮሚያ ውስጥ አዳማ ከምስራቅ ሸዋ ዞን ጥያቄ አለው። ውጊያን ቀንሰን በንግግር በውይይት ህግ እያበጀን ብንሄድ አብዛኛው ይፈታል ካላችሁ እውነት ነው። የኛ ችግር ግን ለወሰን ጥያቄ፣ ለመሬት ጥያቄ ወደ ክላሽ መሄዳችን ነው። እሱ መስተካከል አለበትና ባብሌ ሪፈረንደም መወሰናችን አስታውሳለሁ። ከዳካታ ጋር ተያይዞ ዝሆን ድንጋይ ለተባለው በጣም እውነት ነው። ምስራቅ ለቱሪስት የሚመች ብዙ ነገር አለ። ሐረር ከተማም በጣም ብዙ ነገር አለ። ምስራቅ ሐረርጌም በጣም ብዙ ነገር አለ። ሶማሊያም በጣም ብዙ ነገር አለ። ሶማሌ ክልል በቅርቡ ጅጅጋ አካባቢ በገበታ ለሀገር የጀመርነው ለትውልድ የጀመርነው ፕሮጀክት አለ። ያ ወደፊት እየሰፋ ሲሄድ ይሰፋል ብዬ አስባለሁ። ዝሆንም አለ፣ አንበሳም አለ፣ የሜዳ አህያም አለ፣ ካናሎችም አሉ። ራሱ የሐረር ከተማም በጣም ውብ የሚጎበኝ ስፍራ ነው። እናም ጥያቄ የለውም፣ ብዙ ነገር አለ በየቦታው። ግን ደረጃ በደረጃ አቅም ሲፈቅድ እየፈታን እንደምንሄድ ቢታሰብ ጥሩ ነው። እዚሁ ጋር ተያይዞ የሂጅራ ሙዚየም ቢኖር ለተባለው ትክክለኛ ሀሳብ ነው። ኢትዮጵያ የመጀመሪያው ሂጅራ የተደረገበት ሀገር ነው። ይሄ ትልቅ ታሪክ ነው። ለሁሉ ሙስሊም ማስተማሪያ መሆን አለበት። በእርግጥ ነጃሺ ላይ የተወሰነ ስራ አለ፣ የተሰራ ስራ አለ፣ ሰዎችም ያዩታል። ከዛ በላይ ግን አቅም በፈቀደ መጠን ወደፊት በየቦታው መኖር አለበት። ለምሳሌ በቁርአን ላይ ስንት አያ ውስጥ ነው ኢትዮጵያ የተባለው ሀበሽ የተባለው የሚለው ጉዳይ በናሽናል ሙዚየም ቢቀመጥ ሙስሊሙን ሀገርና ኢትዮጵያን ያቀራርባል። ኢትዮጵያ ውስጥ ሙስሊም እንደሌለ የሚያስቡ ሀገራት እና እንደ ጠላት የሚያስቡ ሀገራት ወንድም እንዳላቸው ይገባቸዋል። ባይብል ውስጥ የተጠቀሰውን ብናስቀምጥ ክርስቲያን ሀገራት እንደዛ ያስባሉ። እኛ አድቫንቴጅ አለን ሁለቱም ስላለ። መጽሐፍ ቅዱስ ላይም ቁርአን ላይም ኢትዮጵያ ተጠቅሳለች፣ ትልቅ አገር ስለነበረች። ያንን እንደ ትርፍ፣ እንደ ክብር፣ እንደ መጎብኛ ከወሰድ ነው ጥቅም እንጂ ጉዳት የለውም። ወደፊት እነዚህ ጉዳዮች እየታዩ ምላሽ እንደሚያገኙ ተስፋ አደርጋለሁ። ውሃ በሚመለከት የሐረር ከተማ ውሃ ችግር ይታወቃል። ከዚህ ቀደም ተነስቷል። ኤረር ወንዝ ላይ ጥናት ስናደርግ እንደነበር ታውቃላችሁ። አሁን ጥናቱ እያለቀ ስለሆነ መፍትሄ ያገኛል ብዬ አስባለሁ። ኤረር ወንዙ ወጣ ብሎ ነው ግድቡ የሚሰራው፣ ግን
የተወሰነ ኪሎ ሜትር ወደ ሐረር ውሃ መውሰድ እንደሚቻል ጥናቱ ያመለክታል። ጅጅጋም እንደዛ ነው። ወጣ ብሎ ተሰርቶ ተቆፍሮ በ 30 40 ኪሎ ሜትር ነው ወደ ጅጅጋ የሚወሰደው። ሐረርም እንደዛው እንደይመለስ እርግጠኛ ነኝ። ጥናት ላይ ነበር። አሁን ጥናቱ ያለቀ ስለሆነ በወደፊት እየታየ ምላሽ ያገኛል። በመስራቅ በጣም ያደጉ ካሉ ከተሞች አንዷ ድሬዳዋ ናት። ኢንዱስትሪው ኢትዮጵያ ያላት ፍሪ ትሬድ ዞን ያለው እዛ ነው። በጣም ተስፋ ሰጪ እንቅስቃሴዎች አሉ። እሱን መልካ ሲዘን ያስመ ገናናዋን ከተማ እንዴት እናመጣለን የሚለውን ደግሞ በትብብር ማየት ያስፈልጋል። አዲስ አበባ ላይ ያያያቻቸው ስራዎች ማሳያ ናቸው። ብልጽግና ሐሳብ ሳይሆን በተግባር መስራት እንደሚችል ማሳያ ናቸው። እነዚህን ኦሮሚያም አማራም ትግራይም አፋርም ሶማሌም ካየ በኋላ ትምህርት መውሰድ አለበት። ኮፒ አይደለም ያደርገው። ትምህርት ወስዶ በራሱ ሁኔታ ደግሞ የራሱን መልክ የራሱን ቅርጽ የያዘ ነገር ይሰራል። ለዚያ የፌደራል መንግስት ማገዝ ባለበት ነገር ሁሉ አብሮ ይቆማል። ዋናው የዚህ ስራ ባለቤት ግን ድሬዳዋ ከሆነ ድሬዳዋ ከተማ፣ ሐረር ከሆነ ሐረር ከተማ፣ ጅጅጋ ከሆነ ጅጅጋ ከተማ፣ ሶማሌ ክልል አይደለም ጅጅጋ ከተማ፣ ከተሞቹ ናቸው ይህም ማድረግ ያለባቸው። ክልሎችም ፌደራል መንግስትም ድጋፍ ያደርጋል። ጋምቤላ ድልድዩ ኢሉባቦርና ጋምቤላን የሚያገናኘው አኮቦን የሚያሸጋግረው የተሰራው በጣም የቆየ ነው የሚባለው ትክክል ነው። የቆየ ድልድይ ነው። ያ ድልድይ ችግር ካለበትና ተጨማሪ መፍትሄ የሚያስፈልገው ከሆነ ለሚመለከታቸው አካላት እንገልጻለን። ጥናት ይደረጋል። ማክሲመም ማድረግ የሚገባን ነገር እናደርጋለን። ግን ድልድይ ፈርሶ እንደምትቸገሩ ብዙ ባይታሰብ፣ የህግ የበላይነት እና ልዩነት ባይታይ ያላችሁት፣ በብሔር ስም መከፋፈል ኢትዮጵያ ውስጥ እንደ ፋሽን እንደ አዲስ መገለጫ ስለሆነ ጋምቤላም በዚህ ችግር ትቸገራለች። ከዚህ ለመውጣት እርስዎ እንዳሉት መነጋገር፣ መወያየት እና አብሮ ከመሆን ውጪ መፍትሄ እንደሌለ ማመን። አኟ ብቻውን ጋምቤላ መያዝ አይችልም። ኑዌር ብቻውን ጋምቤላ መያዝ አይችልም። በጋራ ሆነን ነው የምናድገው። ጋምቤላ ሀብታም ነው። የወርቅ ሀገር ነው። የጫካ ሀገር ነው። የውሃ ሀገር ነው። ምን አጣ ጋምቤላ? ያን እንዴት እናልማ የሚለውን በጋራ ማሰብ ይፈልጋል። እኔ ጋምቤላን በደንብ ነው የማውቀው። ለምሳሌ ከዚህ ቀደም ወደ ዲማ ሲሄድ ከጅማ ሚዛን አድራለሁ። ከሚዛን ደግሞ ዲማ ቢያንስ ከግማሽ ቀን በላይ ይወስዳል። ጨፌ ነበር ታስታውሱ ከሆነ፣ መንገድ አልነበረ። አሁን ከጅማ ዲማ ለመሄድ ግማሽ ቀን ይበቃል። ምንም የለም ብለን ማሰብ አንችልም። ጋምቤላ በጣም የሚገርም ለውጥ ነው ያለው። ለምሳሌ ዲማ የዛሬ 20 30 ዓመት ትራዲሽናል ነበር ወርቅ የሚወጣው። አሁን ከትራዲሽናል መንገድ ተወጥቶ ፋብሪካ፣ የወርቅ ፋብሪካ በቅርቡ የሚመረቅ ስራ እያጠናቀቀ እንደሆነ አውቃለሁ። ይሄ ትልቅ እድገት ነው። ጋምቤላ ግን ከዛ በላይ ለማደግ ፖቴንሻል አለው። በእርሻውም በማዕድኑም በብዙ መልኩ ጋምቤላ ማሳደግ የሚያስችል አቅም አለ። እንዴት እንስራበት የሚለውን አብረን ማየት ጠቃሚ ይሆናል። ድህነት እና ኋላ ቀርነት ነው ዋናው ችግር የተባለው ትክክል ነው። ጭንቅላት ነው ዋናው ድህነት፣ ጭንቅላት ነው። የጭንቅላት ድህነት ስላለ ሰው ትንሽ ነገር ለማትረፍ ወንድሙን ይገላል። በጨለማ ጊዜ መብራት እንደሚያስፈልገው፣ ባትሪ እንደሚያስፈልገው፣ ኩራዝ እንደሚያስፈልገው፣ አምፖል እንደሚያስፈልገው ሁሉ በችግር ጊዜም ብልሃት ያስፈልጋል። አሁን ችግር አለ። ይህንን ችግር በስሜት በኃይል በጉልበት እንፍታ ካል አያዋጣም፣ አይቻልም። እንዴት ሰክነን ተመካክረን መፍትሄ እናበጃለን የሚለውን ደግሞ ማየት ያስፈልጋል። ያኔ የጭንቅላት ደህንነቱ ሲቀንስ ሰዎች ተመካክረው ተነጋግረው ችግራቸውን ለመፍታት እድል ያገኛሉ። እና ጋምቤላ ላይ በሚፈለገው ደረጃ ልማት መጥቷል ማለት አልችልም፣ ግን የሚያስደንቁ ጅማሮች አሉ። ያን እያጠናከሩ መሄድ ያስፈልጋል። ቤኒሻንጉል በመንገድ በተለይ ካማሽ አካባቢ የተነሳው ችግር ነው። በአማራና ኦሮሚያ በነበረው ችግር
ቤኒሻንጉል ጉዳት ደርሶበታል ግን ደግሞ በኢትዮጵያ ውስጥ ዛሬ ቤኒሻንጉል ክልል ያለው ኢንቨስትመንት የትም የለም እዳሴ እኮ በጣም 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 ብዙ ብር ነው የኢትዮጵያ ውስጥ ያለው ኢንቨስትመንት ዋናው ሀብት የሚፈሰው ቤኒሻንጉል ክልል ነው ያ ሀብት በራሱ የሚጠራው በጣም ብዙ ነገር አለ ሲያልቅ ያሁዳሴ ከንግግር አልፎ የኢትዮጵያ ሁሉ ኩራት የሚሆንበት ሁኔታ እየተቃረበ ነው ያለው ያ ሲሆን ብዙ ሀብት ሲበስባል ለምሳሌ የዛሬ 4 5 5 አመት በህዳሴ ምክንያት የተቀመጠ የተዘጋጀ ሌክ ቤኒሻንጉል የለም አሁን ግን በኢትዮጵያ ትልቁ ሌክ ያለው ቤኒሻንጉል ነው ከጣና ይበልጣል ትልቁ ውሃ ከምችት ያለው ቤኒሻንጉል ነው ይሄን ውሃ እንዴት ለቱሪዝም እናውላለን ይሄን ውሃ ለመጠጥ እንዴት እናውላለን ሌላ አስተምንት ቢሆንም ያልነበረ ሌክ ግን በኢትዮጵያ ደረጃ አንደኛ ሌክ ተፈጥሯል ከጣናም ይበልጥ ማለት ይሄን ከግምት ማስገባት ጠቃሚ ይሆናል ሰላም በሚመለከት እውነት ነው ቤኒሻንጉል ታጥቀው የወጡ ወንድምና ልጆቻቸውን መክረው መልሰዋል ሰላም መጥተዋል ይሄ በአማራ ክልል መደገም አለበት በኦሮሚያ ክልል መደገም አለበት ጋምቤላም ብዙ መልሷል ቤኒሻንጉልም ብዙ መልሷል ሶማሌም በንጽጽር የተሻለ ሰላም ነው ያለው ይሄን ተማምረን ሁላችን ጋር እንዲሆን ማድረግ አለብን ከኦሮሚያና ከአማራ ጋር ያለውን የኢንፍራስትራክቸር የንግድ ልውውጥ ማጠናከር ያስፈልጋል ለዛ እየሰራን ስለሆነ ያው ተጠናክሮ ይቀጥላል በአንድ በኩል ህግና አስከብራለን በሌላ በኩል ደግሞ ሰላም ሁልጊዜ ምርጫችን ፍላጎታችን ስለሆነ ሰላም ለሚፈልጉ ኃይሎች ባካችሁን በሰከነ መንገድ ተረጋግተን ወያይንላለን አሁንም ብዙ ነው እንትኑ ፍላጎቱ ከግራ ከቀኝ ብዙ ፍላጎት አለ የትኛውም ፍላጎት ኢትዮጵያን ይጎዳል መስራት የሚገባን ስራ እንዳንሰራ ያደርገናል እንጂ በኃይል ምንም አይነት ውጤት ኢትዮጵያ ውስጥ አይመጣም ካሁን በኋላ ኢትዮጵያ ውስጥ የሚነሳው ኃይል ሁሉ ከኛ ኃይል አይበልጥም ጊዜ ይወስዳል ያጓትታል ወንድሙን ይገላል ወደ ጥፋት ያመራል ካመስተቀረ በኃይል የሚገኝ አንድም ውጤት የለም ሰዎች የኃይል እርምጃ ከመውሰዳቸው በፊት 10 ጊዜ ማሰብ አለባቸው ይሄ ጉዳይ ያዋጣል አያዋጣም ድላለው ድለሌለው የድረስ ይወስደኛል ብሎ ማሰብ አለባቸው ይሄ አያዋጣም ወንድሞቻችን በሙሉ በሰሜን በመራብ በመስራቅ በደቡብ ያሉት ምን መከረው በሰላም በንግግር በውይይት ብቻ ፍላጎቶቻችን ማሳካት አለብን ቅጥረኛ መሆን የለብንም ያም እየቀጠረን ክላሽ እየሰጠን ወንድሞቻችን መንገል መሆን የለብንም የሚል ለሁሉም የሚሰራ መልእክት ነው በድምሩ በነበረው ውይይት የያስኳቸው ፖይንቶች አሉ እንደ መንግስት እንደ ፓርቲ ምን ወያይባቸውና የእቅዳችን አካል ምን አረጋቸው በነበረው ውይይት የብልጽግና ወሳኝ ትክክል መሆኑን እናንተ አጋሮች ሰጥቱኑ ባለቤት መሆናችሁን ድጋሚ ያረጋገጠ መድረክ ነበር ዛሬ በዚያ በጣም በጣም ደስተኛ ነኝ በሌላ በኩል ግን ከጫፍ ጫፍ ያለን ሰዎች መገንዘብ ያለብን ነገር ስንት ነው ሲባል ሁለት ማን ያበዛዋል ሲባል ውሸት ነገር የሚያባዛ ቱል ነው በጣም ብዙ ውሸት ነው ያለው በፖለቲካው በዘሩ በሃይማኖቱ በጥቅሙ በልማቱ ብዙ ውሸት ነው ያለው ከዚህ ውሸት መጠበቅ ያስፈልጋል እውነት ምን ፈልግ ለእውነት ምን ቆም ለወንድም ምን ራራ በመስጠት የምናምን ቸርነት ያለን ሰዎች ከሆን ይሳካልና በውሸት በሴራ በመጠላለፍ አንዱ አንዱን በመጉዳት አድቫንቴጅ መውሰድ ከሆነ ግን የኋላ ሁሉም ሰው የዘራውን ስለሚያጭድ በሰራነው ክፋት በሰራነው ተንኮል እና ጥፋት እኛ ብቻ ሳንሆን ልጆቻችን ዋጋ ስለሚከፍሉ መጠበቅ ያስፈልጋል ከዚህ ጉዳይ የሀገር ሽማግሌዎች ማስተማር አለባቸው ወጣቶች ወደ ስራ ወደ ሰላም እንዲገቡ ሼኮች ቄሶች ማስተማር አለባቸው ሰላምን መናገር አለባቸው ከእናንተ አፍ መደመጥ ያለበት ሰላም ነው ፍቅር ነው አንድነት ነው ችግር እንኳን ቢኖር በውይይት ይያመን በንግግር ይያመን በመርጫ ይያመን ስንሄድ ኢትዮጵያ ውስጥ ሰላም ብቻ ሳይሆን ፈጣን ልማት ይመጣል አሁን ችግሩ ምንድነው እኔ ነኝ ማቀው እኔ ካልገዛው እኔ ካልዘረፍኩ
እኔ ካልወሰንኩ የሚል እዛም እዛም አስተርም 20ም 30ም ብዙ ነው ያለው። ይሄ ግን አይቻለም። እኔ አሁን ሶማሌን በቃ ከዛሬ ጀምሮ አጋሮች ናችሁ ብል ይቻላል? አለፈ ፋሽኑ እኮ አይቻለም። አፋር ከዛሬ ጀምሮ አጋር ነብል አይቻለም። እንኳን ካሁን በኋላ አጋር ሊሆን ትናንትና አጋር የሆነም ይቆጨዋል። አይሆንም። አሁን ያለውን ነባራዊ ሁኔታ ተገንዝበን ኢትዮጵያ ውስጥ ተከባብረን ተስማምተን ተወያይተን ካልሆነ በስተቀር አንዱ አንዱ ላይ ጭኖ በጋራ መኖር አይቻልም። ይሄ ሀገር ያፈርሳል፣ ጥቅም የለውም ይለውን ሁላችንም ብናምን ለዚያም ከልብ ብንሰራ ውጤት ይመጣል የሚል ሙሉ እምነት አለኝ። ሁሌ እንደምናገረው እኛ ብዙ ፈተናዎች አሉብን፣ ከውስጥም ከውጭም ከቅርብም ከሩቅም። ስራዎቻችን እንዳንሰራ፣ ምናስባቸውን ጉዳዮች እንዳናሳካ የሚፍጨረጨሩ ኃይሎች ከግራ ከቀኝ አሉ። ይሄ ፈተና የራሱ የሆነ ጫና አለው። ነገር ግን እያንዳንዱ ፈተና እያስተማረን፣ እያንዳንዱ ፈተና እያጠናከረን፣ እያንዳንዱ ፈተና ሞር እያዘጋጀን እየሄደ ስለሆነ ከሰላም ከፍቅር ከአንድነት ውጭ ያለው አማራጭ ከጉዳት ውጪ ውጤት አያመጣም። ይሄን አምነን በጋራ ብንሰራ የበለጸገች ነፃ ሆና የነበረችና የምትቀጥል ልጆቻችን ምግብ ፍለጋ ስራ ፍለጋ የማይሰደዱባት የኩራት ምንጭ የሆነች አገር ለኛም ለልጆቻችንም ማስረከብ ስለምንችል በዚያ መንፈስና በትብብር መንፈስ አብረን እንድንሰራ አደራላችሁ ፈልጋለሁ። የኢትዮጵያ አንድነትና ብልጽግና ዋና አጀንዳችን ነው። ይህን ለመጠበቅ መንግስታችን አበክሮ ይሰራል። ለህዝባችን ቃል የገባነውን ለማሳካት ቀን ከሌት እንተጋለን፣ ውጤትም እናመጣለን። በአዲስ አበባ የታየው ውሎ አድሮ በእያንዳንዱ ክልል በእያንዳንዱ ከተማ ይታያል። የጊዜ ጉዳይ ነው። ይህን ለማድረግ በእኛ በኩል እንደ ፓርቲ እንደ መንግስት ጠንካራ አቋም ነው ያለን። የእናንተን ድጋፍ ትብብር ካገኘን እንደሚሳካ ሙሉ እምነት አለኝ። ስለመጣችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑ።